ሰላም ሰላም እንዴት ናችሁ እግዚአብሔር አምላክ የተባረከ ሙሉ ሰላም ነው ጌታ ይመስገን እንዴት አደራችሁ እግዚአብሔር አምላክ የተባረከ ነው ሁሉ ሰላም ነው በዩ እንዴት ነህ እግዚአብሔር አምላክ ይሆን እኔ ደህና ነኝ እንዴት ናችሁ ሁላችሁ ሰላም የዛ ቤት አግሪስ አሁን መጥራት አልችልም ጌታ ይባረክ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ሁሉ ሰላም ሁሉ መልካም እጹብ ያለ በሀገሩ ጌታ ኢየሱስ ስሙ ይባረክ እግዚአብሔር አምላክ የተባረከ ይሁን ሁላችሁንም ሰላም ብያለን ካናዳ ኮመተኛ ተነበርባቸው ብዙ ሰው አልተኛም ሳይ ቴንኪ ተባረኩ ተባረኩ እግዚአብሔር የዘላለም አምላክ ስሙ ለዘላለም የተቀደሰ ይሆን ሁሉ ሰላም ነው ሁሉ መልካም ነው አይንክ ጥሩ ሰዓት አደለም የገባሁትኝ ብዙ ላይቭ ፕሮግራሞች ሊኖሩ ይችላሉ ከሌላ አቅጣጫ ዜናዎች ምናምን ነገር ካሉ ማለት ነው አይ ነው ግን የኢትዮጵያ ቴሌቪዥን አይቻለሁ እንደሌለ ሁሉ ሰላም ሁሉ መልካም እግዚአብሔር አምላክ የተባረከ ይሁን በጣም ደህና ነኝ እግዚአብሔር አምላክ የተመሰገነ ይሁን እየገባችሁ አንድ ዝማሬ የምታውቁት ዝማሬ ነው በወንድማችን ኤፍሬም የተዘመረው በምድራችንም ላይ ስለተፈጠረው ጊዜ ትድግና እግዚአብሔርንም ማዳን የጠላት እቅድ ምን ያህል እንደከሸፈ አዎ አዎ የኢሳት ፕሮግራም አለ የጠላት እቅድ ምን ያህል እንደከሸፈ እግዚአብሔር በምድራችን ላይ ሰይጣን የደገሰው ድግስ ያንን የሞት ድግስ እግዚአብሔር እንዳይሆን ጣልቃ ስለገባ ምንም እንኳን የተጎዱ ወገኖቻችን ቢኖሩም የሞተም ወገን ቢኖር ግን ጠላት ያቀደው ከዚህ በላይ የነበረ ነገር ስለነበር እግዚአብሔር ጣልቃ ስለገባ ለዘላለም ስሙ የተባረከ ይሁን ምናልባት ከኔ ጋር ጥቂት ቆይታ እንቆያለን እግዚአብሔር አምላክ ይባረክ ስሙ ለዘላለም የተቀደሰ ይሁን ይህን ዝማሬ ሰምተ እንመለሳለን የምታውቁት ነው ጠላቴቱን ያህል ቢያቅድ አሁንም የድልን ዜማ ነው የምናሰማው የድልን ዜማ ነው የምንዘምረው ለጠላት አይከናወንለትም አይሳካለትም በፍጹም በግል ህይወታችንም ቢሆን እንደዚሁም በቤተሰባችን እንደዚሁም ደግሞ በምድራችን በህዝባችን ላይ በአንድነታችን ላይ በሰላማችን ላይ በእያንዳንዱ ነገር ላይ የሰይጣን እቅድ የእግዚአብሔር ልጅ ጌታ ኢየሱስ አፍርሶታል ደግሞ ያፈርሰዋል የሚያፈርሰው ግን እኛ ስንጸል ነው እንጸል ያለንም እግዚአብሔር አምላክ ይረዳናል ጥቂት ደቂቃዎች የእግዚአብሔር መንፈስ እንዳደረገ እንጸልያለን እግዚአብሔር አምላክ ስሙ ይባረክ በኋላ ሁላችሁንም ሰላም ላለው ሼር አድርጉት በእግዚአብሔር ቃል ላይ ነው የምናገረው የምድራችንንም በተመለከተ ነው የምናገረው እግዚአብሔር አምላኪ ጌታ ኢየሱስ ለዘላለም ስሙ ይባረክ ይህንን ዝማሬ ለኢትዮጵያውያን ወገኖቻችን ለኤርትራውያን ወገኖቻችን በተለይም ደግሞ ትናንትና ጠላት በሰዎች ተጠቅሞ ዲያቢሎስ በሰዎች ተጠቅሞ ምድራችን ላይ የዋይታን ድምፅ የለቅሶ ድምፅ የመረበሽንና ግራ የመጋባትን ድምፅ ሊያመጣ ለነበረው የሰራዊት ጌታ ልዑል እግዚአብሔር ጣልቃ ገብቶ ህዝቡንም ምድሪቱንም ስለታደጋት ይህንን ለጠላት ለዲያብሎስ ነው የምንናገረው ጠላት ብለን ስንል ይህንን ስራ ለሰሩ ሰዎች እንኳን ራሱ ጠላቶቻችን አይደሉም ነገር ግን ራሳቸውንና ማንነታቸውን ለጠላት አሳልፎ የሰጡ ሰዎች በእነሱ ጀርባ ሆኖ የሰራ የጠላት ምክር ስለፈረሰ እግዚአብሔር እጅ ጋርገ እናመሰግናለን በጣም ጸሎት ጸሎት ብሎኛል ውስጤ እንጸልያለን እግዚአብሔር አምላክ ይባረክ ዝማሬውን በዚህ መንፈስ ተረዱት ሌላ ክብር ሁሉ በሰማይ በምድር ለእግዚአብሔር ይሆን እግዚአብሔር እንጅ ጋር ገና ጌታ ኢየሱስ ለዘላለም ስሙ ይባረክ መዝሙረ ዳዊት መዝሙር በቅንፍ 89 ብልኪዳን ገጽ 470 ላይ ያለውን ቃል አነባለሁኝ ቁጥር 20 እስከ 20 23 ድረስ ያለውን ጌታ እግዚአብሔር አምላክ ለዘላለም ስሙ ይባረክ ከዛ አጭር ጸሎት ጸልየን ቀጥታ ወደምናገርበት ክፍል ላይ ምገባው እንደዚህ ይላል እግዚአብሔር ቃል ለዘላለም ስሙ የተባረኬውን ይሁን ዳዊትን አገኘሁት ቅዱሱንም ዘይት ቀባሁት እጄም ትረዳዋለች ክንዴም ታጸነዋለች ጠላት በእርሱ ላይ አይጠቀምም የአመፃም ልጅ መከራን አይጨምርበትም ጠላቶቹን ከፊቱ አጠፋለሁ የሚጠሉትንም አዋርዳቸዋለሁ የእግዚአብሔር ስም ለዘላለም የተባረከውን የሰማይ የምድር ፈጣሪ ሆንክ ልዑል አምላክ እግዚአብሔር አባታችንና አምላካችን ስለዚህን ቀን እጅግ አርገን እናመሰግናለን ስለ ቸርነትህ ስለ ምረትህ ስለ ጥበቃህ ክብር ሁሉ በሰማይና በምድር ላንተ ይሁን አቤቱ የፈጠርከን ከማኅፀን የሠራህን አንተነህ በአንተ ላይ ተደግፈናል በአንተ የታመነች ነፍስ እግዚአብሔር የዘላለም አምላክ ለዘላለም ከቶ የማትጥል ጌታ ነህና አቤቱ ጌታ ወይ ስላልጣልከን ህዝባችንን ኢትዮጵያውያንን ኤርትራውያንን ምድራችንን ስላልጣልክ እኛን ስላልጣልከን ከምረት የተነሳ ዛሬም እግዚአብሔር የዘላለም አምላክ ባንተን እግዚአብሔር በኢየሱስም ስም ደስ ይለናል በዛሬ ላይ ቀን ላይ ቆመን እግዚአብሔር ስምህን እናመሰግናለን ለዘላለም ክብርና ምስጋና ለስም ይሁን አቤቱ ጌታ ወይ ክብር ሁሉ ላንተ ይሁን እግዚአብሔር የዘላለም አምላክ ስለ ምድራችን ስለ ኢትዮጵያ በኢየሱስ ክርስቶስም ጌታ እግዚአብሔር ተጨንቀንና እግዚአብሔር የዘላለም አምላክ ተቸግረን እግዚአብሔር በብዙ አይነት ጩኸት ሰው ሁሉ በየሃይማኖቱ እግዚአብሔር ሃይማኖቱ በሚፈቅድለት መሰረት እግዚአብሔር ወደ ፈጣሪው እንደጸለየ እኛም ወደ አንተ ጸለየናል እግዚአብሔር ለምድራችን እግዚአብሔር የመፍትሄ ምክንያት የሚሆንን ሰው እግዚአብሔር የዘላለም አምላክ ሰተህናል እግዚአብሔር ፍጥረት ይህን ሁሉ አይቷል ትውልድ ሁሉ ተስማምቷል እግዚአብሔር በኢየሱስ ክርስቶስም ጠላት ባቀደው እቅድ ወንድም ወንድሙን እንዲያርድ እግዚአብሔር የዘላለም አምላክ አንተ ሰውን ከአንድ ፈጥረው ሳለህ ቃልህ እየነገረን ሁላንችን ከአንዱ ከአዳም አባታችን ተገኝተን ነገር ግን በጎሳና በጎጥ በተለያየ በቋንቋ ነገር ተከፋፍለን ጠላት በውስጣችን በዘራው ነገር እግዚአብሔር በኢየሱስ ክርስቶስም ትውልድ ሊተራረድ በነበረበት ሰዓት ላይ የመፍትሄ የሚሆኑ ሰዎችን አስነስተህ አቤቱ እግዚአብሔር ሰው ሁሉ ወደ መረት ሰው ሁሉ ወደ ፍቅር ሰው ሁሉ ወደ አንድነት ሰው ሁሉ ወደ እግዚአብሔር ተባብሮ ወደ መኖር እግዚአብሔር የዘላለም አምላክ እየጮኸ ባለበት ሰዓት ጠላት ሌላ ድግስ ደግሶ በምድራችን ላይ ዋይታና ለቅሶ ሊያመጣ የነበረበትን እቅድ በኢየሱስ ክርስቶስ ሕያው ስም አቤቱ ጌታ ሆይ ስላፈረስከው እናመሰግናለን እግዚአብሔር የዘላለም አምላክ የጠላት እቅድ በዛ የተሰለፈ ሰው ሁሉ ቢያልቅ ደስታው ነበር እግዚአብሔር አንተ ግን መልካም አምላክ ነህ ቸርነትህና ምረት ብዙ ነው አቤቱ እግዚአብሔር ወይ ስለ ኢትዮጵያ ምድር እግዚአብሔር የዘላለም አምላክ ስለ ህዝባችን ጅጋርገ እናመሰግናለን ስለ ወንድማችን ስለ ዶክተር አብይ አህመድ አቤቱ በኢየሱስም ከሱም ጋር ስለሚያገለግሉ ህዝቡና እግዚአብሔር የዘላለም አምላክ ትውልድ ሁሉ አብረው በፍቅርና በአንድነት በመልካም ነገር በኢየሱስ ክርስቶስም እንድንሄድ እየተጉ ላሉ ስማቸውን ላጠራናቸውም ላልጠራናቸውም ከትንሽ ጀምሮ እስከ ድረስ በስልጣን ተዋረድ ላይ ያሉትን አቤቱ ኢየሱስ ክርስቶስ እንድትባርካቸው በኢየሱስ ክርስቶስም እንለምናለን ለጠላት መጠቀሚያ ምክንያት የሆኑ ሰዎች እግዚአብሔር ደምን ለማፍሰስ የወጡ ሰዎች ሰይጣንን የሚያገለግሉ ሰዎች በምድሪቱ ላይ እግዚአብሔር የዘላለም አምላክ ሰላምና ደህንነት መሆኑን የሚጠሉ ሰዎች እግዚአብሔር በኢየሱስም በላያቸው የሰፈረ ክፉ መንፈስ ከስም ጉልበት የተነሳ የተመታ እንዲሆን እንጸልያለን የሞት መንፈስ ከኢትዮጵያ ምድር ላይ እግዚአብሔር ከስም ጉልበት የተነሳ የተሰበረ እንዲሆን እንጸልያለን ነገን ተብሎ በተቀጠረበት ቀን ላይ ሌላን እንደገና ይሄኛው ቅድ አልተከናወነልንም ይሄኛው ቅድ አልተሳካልንም ብሎ እንደገና ተቆጥቶ የወጣ እግዚአብሔር የክፉ የመንፈስ ኃይል እግዚአብሔር የዘላለም አምላክ ለዳዊት ቤት ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ በሰሙ ሰዓት የዳዊት ቤት እግዚአብሔር ልቡ እንደተናወጠ አቤቱ የህዝብን ልብ የሚያናውጥ ሌላን እግዚአብሔር እቅድን ያቀደ እግዚአብሔር የትኛውም የሰይጣን አሰራር ከሰዎች ጀርባ ሆኖ የሚጋልባቸው ክፉ መንፈስ በኢየሱስ ክርስቶስ የስም ስልጣን በሰዎቹና በእነሱ መካከል ጣልቃ ገብተህ እቅዳቸው እንዲፈርስ አላማቸው እንዲከሽፍ ለመንግስት ባለስልጣናት ተላልፈው እንዲሰጡ የኤልሳ አምላክ እንጠራሃለን አደጋ ጣዮች የሆኑ ሶራውያን ወደ እስራኤል ምድር በገቡ ሰዓት ላይ እግዚአብሔር እነኝን ሰዎች አይን እውር እንድታደረግ ጸል ያለው ብሎ እንዳለ አሁን እኛ ሰዎቹን እውር እንዲሆኑ አንጸልም አደጋ ሊጥሉ በህዝባችን ላይ ለነገም ቀጠሮን የሚቀጥሩ በውስጥ እግዚአብሔር አንደርግራውንድ ሆነው እግዚአብሔር በተለያዩ ስፍራዎች ላይ ሆነው በኢትዮጵያ ተራሮችና ቤቶች ውስጥ ሆነው ክፉን ምክር የሚመክሩ እግዚአብሔር የዘላለም አምላክ የኤልሳ አምላክ በላያቸው የሚሰራ መንፈስ እውር እንዲሆንና አቤቱ ሰዎቹ ነፃ ወደሚ የሚወጡበት የመንፈስህ አሰራር እግዚአብሔር የዘላለም አምላክ እንዲህ በጋባ በውስጣቸው አይምሯቸው ለመልካም ነገር የተቃኘን ይሆን ዘንድ ክፉ መንፈስ የተሰበረ ይሆን ዘንድ በኢየሱስ ክርስቶስ የያው እንለምናለን አቤቱ እግዚአብሔር አረጋውያን ታላላቆች ታናናሾች ወጣቶች ማንም አይሙት በምድራችን ላይ ማንም አይሙት ይህ ህዝብ በፍቅር በምረት በሰላም በይቅርታ አብሮ ለመኖር እግዚአብሔር እንደገና እጅለእጅ እየተያዘ ባለበት ሰዓት ሌላን የሞት ማስፈራራትና ዛቻ ሰው እንዲሸማቀቅ በሚወጣበት በሚገባበት የሚያደርግ የፍርሃትን መንፈስ በኢትዮጵያ ምድር ላይ ያመጣ አውሬ ጉሮሮ የተረገጠ እንዲሆን በኢየሱስም እንጸልያለን የጠላት ስራ በኢየሱስም የፈረሰ ይሁን ለዚህ ክፉ ስራ ራሳቸውን አሳልፈው የሰጡ እግዚአብሔር የሚታደገው ጅ እንዲረዳቸው በኢየሱስም እንጸልያለን የሰው እግዚአብሔር የዘላለም አምላክ አቤቱ እቅድ እንዳይከናወን በኢትዮጵያ ምድር ላይ ብዙዎች ከዚህ በኋላ እንዳይሞቱ ነገር ሁሉ በበጎ የምትቀይር የሰራዊት ጌታ ልዑል እግዚአብሔር ባንተ ታምነናልና አቤቱ እግዚአብሔር የዘላለም አምላክ ጣልቃ በምድራችን ላይ እንድትገባልን በኢየሱስም ስም ጸለይን በነገር ሁሉ ከፍ በል መሰግናለን ቀሪ ጊዜያችን ሁሉ በስሜ የተባረከ በልጅ በክርስቶስ ኢየሱስ ስም ስላደረክልን ትድግና ስላደረክልን እግዚአብሔር ምረት ስላደረክልን ይቅርታ ከኤርትራውያን ወገኖቻችን ጋር በኤርትራ ምድር ላይ ያለውትን እግዚአብሔር የዘላለም አምላክ የመንግስት ባለስልጣናትን ከኢሳያስ አፈወርቂ ጀምሮ ከሌሎች ባለስልጣናት ጋር ሁሉ አቤቱ ከኢትዮጵያ ምድር ጋር በሰላም ለመነጋገር ለመግባባት አንድነትና በአንድነት እግዚአብሔር በሰላም ለመኖር አቤቱ በኢየሱስ ክርስቶስን በሰላም አንዱ ወደ አንዱ እንዲዘዋወር በሰላም አንዱ ከአንዱ ጋር እንዲወጣ እንዲገባ ሰርቶ እንዲበላ አቤቱ ይህንን ነገር እግዚአብሔር ዘላለም አምላክ እንዲያደርጉ የኢሳይያስን ልብ ለመልካም ነገር ያቀናህ አቤቱ እግዚአብሔር የአብይን ልብ ለመልካም ነገር ያቀናህ የህዝቡንም የኤርትራውያንን እንደዚሁም የኢትዮጵያውያንን ህዝብ ለፍቅርና ለሰላም ለመልካም ነገር በአንድነት ያቀናህ የሰራዊት ጌታ ልዑል እግዚአብሔር ፍጻሜያችንን አሳምረህ አቤቱ ጌታ አባቶይ የሰላም የመንግስት እግዚአብሔር የዘላለም አምላክ መልክተኞች መጥተው እስከሚሄዱበት ነገሩ ሁሉ ሰላም እስከሚሆን ድረስ ለአንተ አደራ ሳልፈን እንሰጣለን አቤቱ በኢየሱስም የክፎች ምክር አይከናወን በተለያየ አይነት አጀንዳ ክፉን እናገለግላለን ብለው የወጡ እግዚአብሔር በኢየሱስ ክርስቶስም በክፉ መንፈስ መነዳት ደምን የሚያፈስ የሞት መንፈስ ከምድራችን ላይ የተቀጣ እንዲሆን እንጸልያለን እግዚአብሔር የዘላለም አምላክ መልካሚቱ እጅ ለመልካም በምድራችን ላይ ትሆን መልካሚቱ እጅ ለመልካም በመንግስት ባለስልጣ ላይ ትሁን መልካም ለመልካም በህዝቡ ላይ ትሁን አቤቱ እግዚአብሔር የዘላለም አምላክ በአንተ ታምንናል ወደ አንተ ጮሆናል እግዚአብሔር በነገር ሁሉ ከፍ በል እናመሰግንሃለን ለዘላለም ስም ይባረክ ሰይጣን ያቀደው አይሆንም ያሟረቱ ሰዎች አይሆንላቸውም እቅዳቸው አይሆንም በኢየሱስ ክርስቶስ የስም ስልጣን ወደ አንተ እንጮኋለን ምክራቸውን የምታፈርስ አቤሩ ትቱ ምክር ስንፍና ያደረግ እግዚአብሔር የዘላለም አምላክ በዳዊት ላይ የተመከረው ምክር ስንፍና ያደረግ አቤቱ የዳዊት አምላክ አንተን በኢትዮጵያ በኢየሱስ ክርስቶስም ነህሚያ ቅጥሩን ሊሰራ በተነሳ ሰዓት እግዚአብሔር የዘላለም አምላክ ሰንበላጥና ጦቢያ እግዚአብሔር በኢየሱስ ክርስቶስም የኢየሩሳሌም ቅጥር እንደተሰራ የወደቁ ድንጋዮች እንደገና ተመልሰው እንደተገጣጠሙ አውቀው አቤቱ የክፉን ቃል እየተናገሩ እግዚአብሔር በኢየሱስም እንዳላገጡባቸው በእስራኤላውያን ላይ ወደ ዛቻቸውና ወደ ስንፍናቸው ተመልከት ብለው እንዳለ ባሪያ ነህሚያ የሰንበላጥና የጦቢያን የጌሳምን ምክር ስንፍና ያደረግ የሰራ የዳዊት ጌታ ልዑል እግዚአብሔር ያለህና የምትኖር ዛሬም በኢትዮጵያ ምድር ላይ የወደቁ ግዑዛን ድንጋዮች አይደሉም። አቤቱ የወደቁ ወንድሞቻችን እርስ በርስ እየተከፋፈለ ያለ እግዚአብሔር ክፉ የዘራባቸው በወንድሞቻችን መካከል ክፉ የዘራውን እግዚአብሔር የዘላለም አምላክ ዘር እየነቀልን ባለንበት ወንድሞችና እህቶች እየነቀሉ ባሉበት የመንግስት ባለስልጣናት እየነቀሉ ባሉበት አቤቱ ነህሚያዎችን አስነስተህልናል ለመልካም ስራ ልባችን የጨከነ ይሆን ዘንድ ከክፉ ጋር እንዳንተባበር አቤቱ በኢየሱስ ክርስቶስም የነህም አምላክ እንለምንሃለን በወንድሞች መካከል የፈረሰው አንድነት እንደገና እየተጠገነ ስላለ እግዚአብሔር አማራው ከኦሮሞ ትግሬው ከአማራ ትግሬው ከኦሮሞ እግዚአብሔር አንዱ ከአንዱ ወላይታው ከከንባታ ሀዲያው ከሲዳማ በእያንዳንዱ ብሔር ብሔረሰቦች በመካከላቸው እግዚአብሔር የተፈጠረ ክፉ የዘራው ቁርሾ በስም ጉልበት የተነቀለ እንዲሆን መራራ ስር የተነቀለ እንዲሆን አቤቱ በኢየሱስ ክርስቶስም እንለምንሃለን መልካም ይቱጅ ለመልካም በምድራችን ላይ ትሆን ዘንዶ ይቀጣ በምድራችን ላይ ያለ ዘንዶ በኢየሱስም ይቀጣ የእባብ መንፈስ የተገደለ ይሁን ደማ ፍሳሽ መንፈስ የተገደለ ይሁን ሞት የለመደ መንፈስ የተገደለ ይሁን እግዚአብሔር የዘላለም አምላክ የማንም ነፍስ እንዳይጠፋ አቤቱ በኢየሱስ ክርስቶስም ማስተዋል ለምድራችን ማስተዋል ለህዝባችን ማስተዋል ከመንግስት ባለስልጣናት ጀምሮ እስካሉ እስከታይ ድረስ ለእያንዳንዱ እንዲሆን በኢየሱስ ክርስቶስም እንለምንሃለን ወንድም በወንድሙ ላይ እንዲከፋፋ የሚያደርግ كفو منفس በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ በኢየሱስ ክርስቶስ የስም ስልጣን አንተ በብርሃን ጉልበት እንድትቀጣው በኢየሱስ ስም እንለምናለን ክብር ሁሉ ለስም ይሁን የምድራችን ሰላም የምድራችን አንድነት ጎልብቶና እግዚአብሔር የዘላለም አምላክ አረጋውያን በሰላም የሚቀበሩበት ህፃናት አድገው የሚማሩበት ተምረውም ሎግ ለማድረግ የሚበቁበት ያላገቡ የሚያገቡበት ያገቡም የሚወልዱበት ወልደውም የሚያሳድጉበት ይሆን ዘንድ በኢትዮጵያ ምድርና በኤርትራ ምድር ላይ ጌታ ኢየሱስ ክርስቶስ ደምህን በእምነት እንረጫ እንወጣለን የጠላት ምክር ከአየሩ ላይ የፈረሰ ይሆን እግዚአብሔር የተማማሉ የጠንቋዮችና የአስማተኞች ጉባኤ ምድሪቱን የሚረግሙ እግዚአብሔር የዘላለም አምላክ ክፉ መንፈስ ተቀምጦባቸው የሰውን ደም በማፍሰስ መስዋዕትን የሚጨልጥ ዘንዶ ጉሮሮ የተረገጠ እንዲሆን በኢየሱስም እንጸልያለን ከዚህ በኋላ ትውልድ አይሙት አደጋ ጣዮች በኢየሱስም የኤልሳምላክ አምላክ አሳልፈህ ለመንግስት ባለስልጣናት አደጋውን ሳይጥሉ በፊት ለመንግስት ባለስልጣናት ተላልፈው እንዲሰጡ አቤቱ እግዚአብሔር በኢየሱስ ክርስቶስም እንድታጋልጣቸውን ሰራ እንድታጋልጣቸውን ጸል እነሱ በስውር ሊያደርጉት የነበረውን በብርሃን እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስም ተላልፈው የሚሰጡበት ክፉ ስራቸው የሚገለጥበት በኢየሱስ ክርስቶስ ያውስም እንለምንሃለን እንዲ እንድታደርግልን ስለሰማን ስምን ዘላለም ይባረክ በልጅህ በኢየሱስ ክርስቶስ ቅዱስ ስም ጸለይን አሜን ኢየሱስ ጌታ ነው ክብር ሁሉ ለእግዚአብሔር ይሁን ወገኖች እንዴት ናችሁ እንዴት አደራችሁ ሁሉ ሰላም ሁሉ መልካም ሁላችሁንም ሰላም ብያለው እስካሁን የገባችሁ ጌታ እግዚአብሔር አምላክ የተባረከ ይሁን ውስጤ በጣም ጸሎት አለ እንጸልያለን እግዚአብሔር ስሙ ለዘላለም ይባረክ ጌታን እጅጋር አድርገን እናመሰግናለን እያንዳንዱ ስለሆነው ነገር ሁላችንም ስለተከታተል ነው ጌታ ለዘላለም ስሙ የተቀደሰ ይሁን ምንም እንኳን በአደጋ የቆሰሉ የሞቱ ወገኖቻችን እንዳሉ ሚዲያው ነግሮናል እግዚአብሔር ለሞቱባቸው ሰዎች ለቤተሰቦቻቸው እንደዚሁም የቆሰሉትን ለዘመዶቻቸው ለእህቶች ለወንድሞቻቸው ለቤተሰብ ሁሉ መጽናናትን እንዲሰጥ የሁላችንም ምኞት ብቻ ሳይሆን ጸሎትም ነው የሚያጽናና እግዚአብሔር ያጽናናል ነገር ግን እንደተፈራው ግን እውነት ለመናገር እንደተፈራው ግን በአንድም በሌላ መንገድ ሰይጣን ያቀደው ቅድ ማለት ነው ሰይጣን አሁንም ገና ነው አሁንም ገና ስለሆነ እኛ ማድረግ ያለብን መጸለይ ያለብን የጠላትን ሐሳብ መሳት የለብንም የጠላትን እቅድ በኢየሱስ ክርስቶስ ያው ስም እግዚአብሔር እየገለጠልን መጸለይ ያለብን ይህ ሰዎች ራሳቸውን የሰጡለት አገልግሎት ብለው ነው የቆጠሩት ሆም ብለው በህዝባችን ላይ ሆም ብለው በሰላም የተሰበሰበ ህዝብ ላይ ሬሳ እንዲለቀም ሆም ብሎ የጦር ሜዳ አደለ ከመሃል ከተማ ላይ ለሰላም የወጣ ህዝብ ያውም የመንግስት ባለስልጣናት ባሉበት ያውም ሌሎች ናቸው ያደረጉት ብለን እስከማንል ድረስ እስከማንጠረጥር ድረስ ከኋላ የመንግስት ባለስልጣናት የሚቀመጡበት ጀርባ ያሉ የጥበቃ ወይ ደግሞ የሴኩሪቲውን ክፍል የሚቆጣጠሩ አሉበት ተብሎ የሚባል ቦታ ላይ እንደዛ አይነት ነገር መጣል ማለት ማን እንዳደረገው በምን እንደተደረገ በጠቅላይ ሚኒስትራችን ንግግር የቀንጅቦች ያላቸው ኮዱ በደንብ ይገባናል የቀንጅቦች ያላቸው እንደነኛ አይነት ሰዎች ያደረጉት ነው ይሄንን ግን ለማድረግ ግን ራሳቸውን አሳልፎ የሰጡ ይሄዋቸው አሁን አደረጉ የተባሉትን ሰዎች ኢብን ያገቡ እንኳን ወጣቶች አይመስለኝም ትዳሩ እንኳን የያዙ ወጣቶች አይመስሉ አግብተው ልጅ ወልደው እግዚአብሔር የሰጣቸውን ዘመን ከመጠቀም ይልቅ ክፉዎች ሰዎች በሰጧቸው ምክር ክፉዎች ሰዎች ባስታጠቋቸው ጥጥቅ ትናንትና አብረዋቸው ሲበሩ ሲጠጡ የነበረ ህዝብ ላይ ወንድም በወንድሙ ላይ አደጋ ለማድረስ ወንድም በወንድ ሰላማዊ የሆነ ህዝብ ላይ ሌሎች ናቸው ብለን እስከማንጠርጥር ድረስ ማለት ሌሎች ናቸው ይህንን ያደረጉት ሌላ አደጋ ጣዮች ናቸው ተብሎ እስከማይባል ድረስ አዝነናል ውስጣችንን አሞናል መቼም መንፈሳዊ ሰዎች ስለሆንን ከጌታችን ከኢየሱስ ክርስቶስ ስለተማርን እናምናለን እንጂ ማንንም ልናምን እስከማንችል ድረስ ማለት ነው ከዚህ የበለጠ ነገር የለም ላይቭ እያየን ህዝባችንን በአጭር ለማስቀረት ላይ እያየን ማለት እንደ እግር ኳስ እኛ ለሰላም የሆነውን ነገር ላይ እያየን ሬሳ እንዲለቀም የሚያደርግ የጠላት እቅድ ታቅዶ ምድራችን ላይ የወጣ ጌታ ኢየሱስ ለዘላለም ስሙ ይባረክ እቅዳቸውን ምክራቸውን ሐሳባቸውን ያቀዱት እቅድ ምንም እንኳን የቆሰሉና የሞት ወገኖቻችንም ቢኖር እኔ እግዚአብሔር በቀላል አሳልፎልናል ነው ብዬ የኢትዮጵያ ህዝብ እዛ ያላችሁ ተጠንቀቁ ለወደፊትም እብድ መስለው የሚታዩ ሰዎች ሁሉ የተሸከሙትን ማዳበሪያ የያዙትን ቦርሳ ሁሉ በደንብ መፈተሽ አለበት እኔ አንድ ነገር አስታወሰኝ ይህንን ወዳለሁ በሀገሬ በነበርኩበት ሰዓት ላይ ስራ ስራ ነበር ወደ አገልግሎት የሙሉ ጊዜ አገልግሎት ከመግባቴ በፊት ስራ ስራ ነበር አንድን ድርጅት በዋና ሀላፊነት ሆኜ አደራጅ ነበር አነስ ያለ ድርጅት ነው ያን ድርጅት አደራጅ ነበር አንድ ሰው መጣና በጋድ የተደረገው ነገር ምነግራችሁ አንድ ሰው መጣና ማገለግለው ማደራጀው የነበረ ድርጅት ካፌና ሬስቶራንት ነው እና ቦሌ ድልድይ አካባቢ ያለ ካፌና ሬስቶራንት ነው ባለቤቱም ካለ ራሱ ካየኝ ራሱ ያቃል እና እዛ ቦታ ላይ አንድ ሰው መጣ መጣና ተጠቃሚ እንግዳ መስሎ መጣ እና ይሄንን የኬክ መግዣ የኬክ መስሪያ ፓውደር እንድትገዛ እንፈልጋለሁ ብሎ አለ በመጀመሪያ ማናጀሩን ጥሩት ብሎ ካለ በኋላ አስተናጋጆች መጡና ጠሩኝ ከዛ ይሄንን የኬክ ፓውደር ይሄ ከዛሬ አስር ዓመት በፊት የሆነን የምነግራችሁ የኬክ ፓውደር የሚመስል ነገር እንድትገዛ እንፈልጋለሁ ብሎ አለ እና አጠራ ጠር ያለች በፕላስቲክ የታሸገች ነገር ናትና እና የፕላስቲኩ ከቨር ላይ የተለጠፈው በማንኛውም ሰው ከተማ ውስጥ በኮምፒውተር ጽፎ በነጭ ወረቀት ላይ ላው ላይ የሚለጥፍበት አይነት ነገር ነው ያለው ኤክስፓየር ዴት ለማለት የመጠቀሚያው ጊዜ ያለፈበትን ጽሁፍ የሚያመለክት ነው እና ቀጥታ ማን በራሱ በመቀስ ራሱ እንኳን ሲቆርጡት አንጋደው ነው የቆረጡት የሰው እጅ የጻፈው እንደሆነ ተራ በፋብሪካ የታተመ እንዳልሆነ የሚያሳውቅ ማለት ነው እና ጽሁፉን አንበኩትኝና እኛ እንደዚህ አይነት የኬክ ፓውደር አንገዛም አንደኛ ድርጅት ስለሆነ ከገዛንም ከመንግስት ለመንግስት ቫት ከፍት ላይ የምንገዛበት ድርጅት አለ በእንደሱ አይነት መልክ ነው የምንገዛው አልኩትኝ ሊትራል የሆነው ነገራችሁ በያው እግዚአብሔር ፊት ማለት ነው ከዛሬ አስ ዓመት በፊት የሆነው ነገር ትናንትና የሆነው ነገረን አስታወሰኝ እና በወቅቱ ያደረግኩትን ልንገራችሁ አልገዛም አንገዛም ብዬ አልኩትኝ ቦላ ነው ያ ካፌ ማለት ነው እኔ አደራጀ የነበረው ካፌ እና አልገዛም ብዬ አልኩትኝ ከዛ እኔን መሳደብ ጀመረ መሳደብ ጀመረ የለበሰው ልብስ ቡትቱ ነገር ነው የሚመስለው ምንም እንደዚህ የአንድ ነጋዴ የሚለብሰው ወይ እንደዚህ አይነት ንቃ የሚያመጣ ሰውነቱ ብሎ የሚባል ሰው አይደለም እና እኔ አልገዛም ብያልኩትኝ መሳደብ ጀመረ በኋላ ላይ ከፈለክ አበላሻችኋለሁ ምናም ነገር ብሎ ሲል ጆሮ ገባ ጆሮ የሰማሁትኝ ቀጥታ ወደ ጓሮ በኩል ዞሬ ፌዴራል ፖሊስ ነው የደወልኩትኝ የሚሊኒየም አዳራሽ እዛ ያለ ኮማንድ ፖስት ማለት ነው ደወልኩና እንደዚህ አይነት ሰው አለ ብያልኳቸው እግዚአብሔር አምላኪ ይባርካቸው መጡ መጡና ይዘውት ሄዱ በኋላ ላይ እኔ ተጠራሁኝ ሊትራል የሆነው ማለት ነው እኔ ተጠራሁኝ ከተጠራው በኋላ ግቢ ውስጥ ሚልኔ ማዳራሽ ግቢ ውስጥ ተቀምጦ እኔም ባለሁበት አስጠርተውኝ እጁ ላይ የያዘው ሻንጣ ነበረ ጥቁር ሻንጣ ነገር ይዟል ያን ሻንጣ ሲከፈት ለጠቅላይ ሚኒስትር መለስ ዜናዊና ለማነው ለሼክ መሐመድ አላሙዲ የሚል ጽሁፍ ደብዳቤ ተጽፎ የታሸገ ነገር አለ ባይን ያየውት ማለት ነው ቀጥሎ እንደገና ደግሞ ሁለት የወታደር ሳንጃ ይዟል ውስጡ ማለት ነው የወታደሮች ሳንጃ እና የሚናገረውን ቋንቋን ያሁን እዚህ አልናገርም ያ ሰው ማለት ነው እና ቀጥታ ሲፈተሽ ይህን ለማነዘ እንግዲህ ሁለት ሳንጃ ይዟል ደብዳቤ ይዟል እንደገና ያ ውስጡ የተቀመጠው ነገር መርዝ ነበረ ሰልፈሪቃሲድ የሆነ መርዝ ነበር መርዝ ነበር የያዘው በኋላ ሲጠራ መርዝ ነው የያዘው እና ካልገዛይም ብሎ ያለው ሰውዬ መጨረሻ ላይ ፖሊሲዎች ሲያጣሩት እልም ያለ አደጋ ጣይ ወንበዴ ነው ይሄ ዛሬ አስር ዓመት እኔ በምሰራበት መስሪያ ቤት ላይ ይህንን ያየውት ነገር ነው እኔው ራሴ ያደረግኩት ማለት ነው ሄጄ የነገርኳቸው በፖሊስ አምጥቼ ያሴ ያስኩት ማለት ነው በሚቀጥለው ጊዜ ላይ አሁንም ስራ ቦታ ላይ በምትሆኑ ሳ ወይ የሆነ ቦታ ላይ በምትዘዋወሩ ሳ በጣም ይገጥማቸዋል አንዱም የሃይማኖትን ልብስ የሚለብስ የሃይማኖትን ልብስ የመሰለ ነገር ለብሶ እንደዚሁ ሲያስፈራራ ከታክሲ ሲወርድ ሲያስፈራራ የሆቴ ሰዎቹን ከፈለጋችሁ አበላሻችኋለሁ እያለ ማለት ነው ኢትዮጵያ ሆቴል አካባቢ ማለት ነው የኢትዮጵያ ህዝብ ተጠንቀቁ ይሄ ከዛሬ ስንት ዓመት በፊት የሆነ ነው አሁን ምን ለማለፍ ፈልጌ ነው የአበደች ልብስ የእብድ ልብስ ትልበስ ጡቷን ታሳይ ወይ ከኋላ መቀመጫዋንም እያሳየች ትሂድ እንደነኛ አይነትን ሰዎች መቼ ሙሉ ያበደ ሁሉ ቦምብ ይዟል ማለት አይደለም ግን በአይነ ቁራኛ ተከታትለን በደንብ መፈተሽ እና በደንብ መጠየቅ አለባቸው ቢያንስ አጠገባችን ላሉ ይሄንን በማድረግ ነው እንግዲህ እግዚአብሔር አምላክ ነው ምድሪቱን የታደገው ትናንት ነው እውነት ለመናገር እውነት ለመናገር እንዴ እስከ ሁለት መቶ ሺህ ድረስ ለመጨረስ ታቅዶ የወጣ ይሄ ሆን ብለው አንደኛ ሰይጣን ነው ቀጥሎ ግን እራሳቸውን ለሰይጣን ሀሳብ የሰጡ ሰዎች ያደራጁት ነገር ነው ምንም የምንደባብቀው ነገር ሰዎች ናቸው ሰዎች ነው ያደረጉት ያው ሰዎች ናቸው ይታዩት ሰዎች በሰዎች ታልከው ማለት ነው በማይጠረጠሩ በማይገመቱ ያውቸው የጎዳና ተዳዳሪንም ይመስሉት በምን ተጠረጠረ ትችል ወይ ስለማርያም ወይ ሚኬል ወይ ስለዳንኤልም ብለው ሲሉ ሳንቲም ተሰጥቷቸው ለሄዱ የሚችሉ ሰዎች ናውም የሚመስሉት አምጥተው ግን ቦምብ ይጥላሉ ዝም መካከል። እና እኔ ሁለተኛውም ሰው የሃይማኖት ቀሚስ የሚለብስ ሃይማኖትን መጥቀስ ስለማልፈልግ ነው ያንን ሃይማኖት የለበሰው ምን አይነት ሃይማኖት እንደሆነ መጥቀስ ስለማልፈልግ ነው ምክንያቱም እሱ ልብስ የለበሰ በሚመስል ሁሉ እየጠረጠረን እንትን እንዳንል ማለት ነው ግን እንደዚ አይነት ልብስ ለብሰው እንደዛ አይነት ልብስ ለብሶ ቀጥታ አበላሻችኋለው እያለ ማለት ነው በጋድ ኢትዮጵያ አዲስ አበባ ውስጥ ማለት ነው እያለ ሲናገር ሲዝት ሲገበዝ ነበር በኋላ ግን በጸጥታ ኃይሎች ተያዘ ራሳቸው ይዘው እንግዲህ ምን እንዳደረጉት እኔ እሱን ምንም መከታተል የሚልብኝም በወቅቱ የሆነውን ነገር ነው ምነግራችሁ ምልላችሁ ፈልጌ ነው ለምድራችን ለህዝባችን በጣም መጠንቀቅ አለብን ራሳችን በራሳችን ማለት ነው ትናንትና የተደረገው ነገር በእንዲህ አይነት ሰዎች የተቀነባበረ ነገር ነው ነገ እንደንኛየትን ሰዎችን ይህንም ቪዲዮ በአንድም በሌላ መንገድ ህዝባቸው ይሄ ከአንድ ከመንግስት ባለስልጣናት ብቻ የሚመጣ ነገር አይደለም እርስ በርስ ህዝቡ ማውራት አለበት እርስ በርስ በአይነ ቁራኛ በደንብ አድርጎ ማ ምን እንደሚያደርግ ማየት አለበት ለምን ህዝባችን መሞት የለበትም ሰላምና ፍቅር አልገባው ብሎ ያለው ሰው ሰይጣን ይዞት እየላከው እየመጣ አደጋ እየጣለ ህዝባችንን መጨረስ የለበትም እግዚአብሔር ለዘላለም ስሙ ይባረክ ጌታም እግዚአብሔር ደግሞ አሳልፎ ይሰጣል ቀድም እንደጸለይኩት ማለት ነው ጸልዩ እግዚአብሔር ተዚላቸኋል በሶሪያ በኤልሳ ዘመን ማለት ነው አደጋ ሊጥሉ ወደ እስራኤል በመጡ ሰዓት ላይ የሶሪያን ጦር ማለት ነው ኤልሳ እነኝህን ሰዎች እውር እንድታደረግ ጸል ብሎ ነው ያለው ምን ማለት ነው ያቀዱትን እቅድ እንዳይፈጽሙት ማለት ነው አንቺ ስጸልይ እኔ ስንጸልይ ነው እግዚአብሔር ተላልፈው እንዲሰጡ የሚያደረገው እውነት ለመናገር ሰው ሁሉ በየሃይማኖቱ ቤት ጸልዋል ወደ እግዚአብሔር የትናንትናውን እግዚአብሔር በትልቅ ትድግና ነው የታደገ የሞቱት ቁጥራቸው አናሳ ቢሆን ስለ እነሱ አይገደንም እያልን አደለም እናዝናለን ግን የሞቱ የሟቾች ቁጥር እንዳይጨምር ጌታ እግዚአብሔር ትድግና አድርጎልናል ወንደርፉል የአዲስ አበባ ወጣቶች እግዚአብሔር አምላክ ይባርካቸው እግዚአብሔር አምላክ የተባረቀው ይሄ ሁሉ ቅድ ከምን ተነስተው ነው ሆም ብሎ ሰውን ለመጨረስ እኔ ዛ ዝርዘራ ውስጥ አልገባም የእኔ ድርሻ አይደለም እኔ የወንጌል ሰባኪና አስተማሪ ነኝ እሱን የሚናገሩ ክፍሎች ይናገሩታል መጽሐፍ ግን እንደዚህ ይላል እግዚአብሔር ሁልጊዜ ህዝብ ወደ እግዚአብሔር ሲጮህ ህዝብ ወደ እግዚአብሔር ሲያለቅስ እግዚአብሔር ሁልጊዜ ሁልጊዜ ትውልድ ያስነሳል ባለፈው እንዳልኩትኝ እንደምታውቁትም እስራኤል በጮሁ ዘመን እስራኤል በጮሁ ዘመን በምድያማውያን ግዛት ምክንያት በምድያማውያን ጭቆናና ባርነት ውስጥ በነበሩበት ዘመን ወደ እግዚአብሔር ሲጮሁ እግዚአብሔር ጌዲዮንን ያስነሳላቸው ጌዲዮንን አስነሳላቸው እረፍት ለእስራኤል ቤት ሰጠ እንደዚሁም ደግሞ በሳምሶንም ዘመን ፍልስጤማውያን ሲያስቸግሩ ሳምሶንን አስነሳ እግዚአብሔር ረፍትን ሰጠ እንደዚሁም በዳዊት ዘመን ማለት ነው ጎልያድ ፍልስጤማውያን ማለት ነው አሁንም ጎልያድ እስራኤልን እየተገዳደረ በነበረበት ዘመን ላይ እግዚአብሔር ዳዊትን አስነሳ ስለ ዳዊት ሲናገር ግን እግዚአብሔር ቅድም ያነበብኩት በመዝሙር 89 በቅንፍ ማለ ነው ብሪኪዳን ገጽ 47 በመጽሐፍ ቅዱሳችን ላይ ቁጥር 20 እስከ 23 ላይ እንዲህ ይላል ባሪያ ዳዊትን አገኘሁት ይላል እግዚአብሔር ስሙ ይባረክ በእግዚአብሔር የተገኘ ሰው ነው ዳዊትን አገኘሁት በቅዱስም ቅባቴ ቀባሁት እጄም ትረዳዋለች ቀኝ እጄም ትረዳዋለች ክንዴም ታጸናዋለች አለ በእግዚአብሔር የተገኘ የእግዚአብሔር እጅ ይረዳዋል የእግዚአብሔር ክንድ ያጸናዋል ጠላት በሱ ላይ አይጠቀምም ጠላቶቹ በሱ ላይ እንዳይጠቀሙ አድርጎ የእግዚአብሔር እጅ ማለት ነው የአመፃም ልጅ መከራን አይጨምርበትም አመፀኛ የሆኑ ሰዎች የአመፀኛ የሆነ ከክፉ መንፈስ ተጣብተውና ቃል ኪዳን አድርገው ደም ካልመፈሰሰ በስተቀር ምንም አይነትን ነገር ለመስማት ሌላን ነገር ለመደራደር የማይፈልጉ ሰዎች እግዚአብሔር የነሱን ሰዎች ክፉ መንፈስን የመታበት አመታት የእግዚአብሔር አምላክ አብሮነት ከመረጠው ሰውና ከቀባው ሰው ጋር መሆኑ ነው የአመፃ መከራን አይጨምርበትም ቀላቱን ከፊቱ አጠፋለሁ የሚጠሩትን ማዋርዳቸዋለሁ ብሎ እግዚአብሔር የዳዊትን አጠራር ስታጉን እግዚአብሔር ነው ለእስራኤል ቤት የጠራው እስራኤል ሁሉ ተሸማቆ ስለምድራችን ነው የምናገረው መጥቼ እስራኤል ሁሉ ተሸማቆ እያለቀሰ በነበረበት ዘመን እስራኤል ሁሉ ዋይ ዋይ እያለበት በነበረበት ዘመን እስራኤል ሁሉ ተጨንቆ ጎልያድ አስጨንቋቸው ተጨንቀው በነበሩበት ዘመን የእግዚአብሔር አምላክ ለዘላለም ስሙ የተባረክ ይሁን ሁሉ በየድንኳኑ ተከቶ በነበረበት ሰዓት ላይ እግዚአብሔር ብላቴናውን ዳዊትን አገኘው ከዚያስ ቀባው በእስራኤል ላይ ንጉስ እንዲሆን ማለት ነው ከዛ የእግዚአብሔር እጅ ልትረዳው የእግዚአብሔር ክንድ ልታጸናው ጠላቶች ጠላት በሱ ላይ ላይጠቀም ምክራቸውን ሊያፈርስ የአመፃ ልጅ መከራ ላይጨምርበት እግዚአብሔር ጠላቶቹን ከፊቱ ሊያጠፋ የሚያዋር ሊያዋርዳቸው ጌታ ከፊቱ ወጣ ምን ለማለት ይህንን እግዚአብሔር ዳዊትን አግኝቶ በቀባው ሰዓት ዳዊትን ለእስራኤል ቤት በመከራቸውና በጭንቃቸው ሰዓት እስራኤል በጠላቶቻቸው እየተነወሩ በነበሩበት ሰዓት ብላቴናው ዳዊትን እግዚአብሔር አስነሳ ቀባው በአጭር ቃል ንጉሥ አድርጎ መቀባት ብሎ የሚለው ለንግስና ነው ወይ ለንግስና ወይ ለክነት ወይ ለነብይነት ይቀባሉ እና ቀባውት ይለ አገኘት ቀባውት ይህንን የተቀባውን ዳዊትን ግን በእስራኤል የጸሎትና የዋይታ የልቅሶ ጩኸት የተገኘውን ዳዊትን ጎንያድን ማን ነው የሚጥልልን እያለ እስራኤል ሁሉ በየድንኳኑ ተጨንኮ በነበርበት ሰዓት በጸሎት የመጣ በጸሎት የተገኘን ሰው በጸሎት የተገኘን በምጥ የተገኘ ወደ እግዚአብሔር ጮኸው እስራኤልን እግዚአብሔር እንዲያሳርፍ ራሱ ባሪያውን ዳዊትን የመረጠ እግዚአብሔር መርጦ ባመጣው ሰዓት ላይ የዳዊት ጠላት አበዛዙ እናንተ ታቁታላችሁ ከቤቱ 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 ከራሱ ከልጁ ከራሱ ከቤቱ አቤሴሎም ከጠላቱ ነው ንጉሱ ደሞ ሳኦል ጠላቱ ነው ከጎረቤት ሀገር ጎልያር ጠላት ነው የጠላቱ አበዘ አቤትም ጠላት አለ የገዛ ሀገሩ መንግስት ጠላቱ ነው እንደዚሁም ደግሞ የጎረቤት ሀገር የሚሆኑት ፍልስጤማውያንም ጠላቶች ናቸው እግዚአብሔር ግን በሄደበት ሁሉ ድል ይሰጠው ነበር ይላል ይሄን ዳዊትን በጣም የሚገርመው ነገር ኢሳይያስ ትሚት መጽሐፍ ምዕራብ ሰባት ላይ እሱን ቃል አንድ ሰው ፖስት እንዲያደርግልኝ ጋብዘዋለሁ እግዚአብሔር አምላክ ይባርካችሁ ዋና የምናገርበት እሱ ላይ ነው ኢሳይያስ ሰባት ከቁጥር አንድ እስከ ቁጥር ሰባት ድረስ ያለውን አንበዋለሁ እግዚአብሔር አምላክ የተባረቀው እንዲህም ሆነ ይላል እንዲህም ሆነ በይሁዳ ንጉሥ በኦዚያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤል ንጉሥ የሜሮን ልጅ ፋቆሄ ኢየሩሳሌም ሊወጉ ወጡ ሊያሸንፏትም አልቻለም የዳዊት ቤት የዳዊት ቤት ሶሪያ ከኤፍሬም ጋር ተባብሯል የሚል ወሬ ተነገረ የነ የእርሱም ልብ የህዝቡም ልብ የዱር ዛፍ በንፋስ እንደትናወጥ ተናወጠ ይላል ቁጥር ሶስት እግዚአብሔር የሚሳያስን አለው አንተና ልጅ ያሱብ አካዝን ትገናኙ ዘንድ በልብስ አጣቢ እርሻ መንገድ ወዳለው ወደ ላኛው የኩሬ መስኖ ጫፍ ውጡ እንዲም በለው ተጠበቅ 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 ዝምም በል ስለነዚህ ስለሚጠሱ ስለ ሁለት የእንጨት ጠለሸቶች ስለ ሶርያና ስለ ረአሶን ስለ ሜሮን ልጅ ቁጣ አትፍራ ልብህም አይድከም ሶሪያና ኤፍሬም የሜሮን ልጅም ወደ ይሁዳ እንውጣ እናስጨንቀውም እንስበረውም የጣቢኤንን ልጅ እናንግስበት ብለው ክፉ ምክር ስለመከሩብህ ጌታ እግዚአብሔር እንዲህ ይላል ይህ ምክር አይጸናምና አይሆንም ይላል እግዚአብሔር ብሎ ነቢዩ እግዚአብሔር ይህንን ተናገረ ነቢዩ ኢሳያስ ይህን ተናገረ ከእግዚአብሔር ዘንድ ሰምቶ ጌታ ለዘላለም ስሙ የተባርከውን ይህንን እግዚአብሔር አግኝቶ የቀባውን በእስራኤል ላይ ንጉስ እንዲሆን የቀባውን ዳዊትን ለመግደል ወንድሙ ልጁ አሲሮበታል የራሱ ልጅ አቤሴሎም ከውስጥ ማለት ነው ከሀገር ውስጥ የራሱ መንግስት ገና እሱ ሳኦል ሳይሞት በፊት ሳኦል ስንት ዘመን አሳዶታል ስንት ዘመን አንደኛ ለምንድን ነው በዳዊት ላይ ጠላት የበዛበት አንደኛ በእግዚአብሔር የተገኘ ሰው ነው በእግዚአብሔር ስትገኙ ጠላት የማይቆፍረው ነገር የለም በእግዚአብሔር የተገኙ ሰዎች ብቻ ናቸው ለህዝብና ለምድሪቱ የሚራሩ ለህዝብና ለምድሪቱ የሚያለቅሱ የሚያነቡ የሚተጉ ሰዎች በእግዚአብሔር የተገኙ ሰዎች ብቻ ናቸው ከራሳቸው ይልቅ ለህዝብ የሚያስቡ ህዝብ ከሚሞት እኔ ልሙት ብለው ራሳቸውን አሳልፎ የሚሰጡ ህዝብ ከሚራብ እኛ እንራብ ብለው የሚሉ ለእግዚአብሔር የተገኙ በእግዚአብሔርም የተገኙ መሪዎች ብቻ ናቸው ዳዊት እንዲህ አይነት ነበር ዳዊት እንዲህ አይነት ነበር በሰውኛ ኮ ስታስቡት በሰውኛ ስታስቡት ለእስራኤል ቤት እኮ ጎልያድ ቆራርጦም ቢሆን በሰይፍ ይጣለኝ ብሎ ራሱን ለሞት አሳልፎ የሰጠኮ ብላቴና ልጅ ነው የእግዚአብሔር መንፈስ በዚያ ሰዓት ላይ ይርዳው አይርዳው በእርግጠኝነት እንኳን ባይታወቅ እንደው እንደ ሰውኛ ስናወራው ልፈልጌ ነው ዳዊት ግን አምላኩን ያውቃል ዳዊት አምላኩን ያውቃል በቤተልሔም ዱር ውስጥ በጎቹን በሚጠብቅበት ሳለ ላይ አንበሳና ድብ እንደሚመጣ ከዛ አንበሳና ድብ ያዳ ነው እግዚአብሔር እንደሆነ ጌታ በቀኜ ነው አልታወክም እያለ እግዚአብሔር ርረኛዬ ነው እያለ እዛ የቤተልሔም ዱር ውስጥ ሆኖ ይዘምር የነበረውን ዝማሬ ነው የጌታን አብሮነት ያውቃል የእግዚአብሔርን አብሮነት ከሱ ጋር እንዳለ ያውቃል ነገር ግን ይሄ እንደ ሰው እንኳን ብናስበው የጌታን አብሮነት ባያውቅስ ይሄ ዳዊት ለጠላቶቹ ሰይፍ አንገቱን ሰጥቶ እስራኤልን ለማዳን ነፍሱን እስከ ሞት ድረስ ያልወደደ ታናሽ ብላቴና ነበር። እስራኤል ከሚመታ እስራኤል ከሚጠፋ እኔ ልጥፋ ብሎ ራሱ ህዝቡን ከኋላ አድርጎ እሱ ከጦር ፊት ቀድሞ ለመሞት የወጣ ማለት ነው በእግዚአብሔር የተገኙ ካልሆኑ በስተቀር እንደዚህ የሚያደርጉ ሰዎች የሉም የሉም ህዝብ ጥንግድ ብሎ ቢጠፋ ህዝብ ቢያልቅ አይተናል አይተናል በታሪክም ደረጃ ቢሆን ማለት ነው ያነበምኑም አለ አይታና አብዛኛው የራሳቸው ነገር ካልተነካ በስተቀር ህዝብ አለቀ አላለቀ አለ ማንም ማንም አይገደው ጌታ ኢየሱስ ክርስቶስ በተወለደበት ዘመን የነበሩ እኮ በምድሪቱ ላይ የነበሩ ነገስታት ነበሩ በሉቃስ ወንጌል ምዕራፍ ሶስት ላይ እግዚአብሔርን ቃል አይታችሁታል ከዚህ በፊት አይቲንክ እሱን ክፍል ያየኑ ይመስለኛል ሙሉ በሙሉ ባላነበው እንደዚህ ይላል ሌላችሁ ጢባሪዎስ ቄሳር አንድ ጴንጤናዊው ጲላጦስ ሄሮድስ ፊልጶስ የተባለው አራተኛው ክፍል ገዢ የነበረው ሊሳኒዎስ የተባለው ሐናና ቀያፋ ሰባት የሚሆኑ ሰዎች ከተማ ውስጥ ነበሩ ግማሹ ምድሪቱን ለአራት አቅጣጫ ተቀራምተውት ይዘውት ማለት ነው አንደኛው በይሁዳ ይገዛል ሌላኛው ደግሞ በኢየሩሳሌም ይገዛል ሌላኛው ደግሞ ሰሜን ገሊላ ክፍል ላይ ያሉትን ተቀረማምተውት ማለት ክፍሉ ሲናገር ጢባሪዎስ ቄሳራውን በሮም ነበር ይገዛ የነበረው ንጉስ ነው ሮም ደግሞ የዛን ዘመን መካከለኛው ምስራቅን በሙሉ ነበር ትገዛ የነበረው በሮማውያን ስልጣን ስር ነበሩ በሙሉ አይሁዳውያኑ ጭምር ሳይቀሩ ማለት ነው ይው የሚለውን ዩት ጢባሪዎስ ቄሳር በነገሰበት ዘመን በአስራ አምስተኛው ዓመት ጴንጤናዊ ጲላጦስም በይሁዳ ሲገዛ ሮም ቄሳር በሮም ጲላጦስ በይሁዳ ሄሮድስ ደግሞ በገሊላ የአራተኛው ክፍል ገዢ ወንድሙን ፊልጶስም እሱም ደግሞ በሌላ ይገዛል በአንጥሮያኮስ በጥሪያኮዲያኖስ ደግሞ የአራተኛው ክፍል ገዢ የሆነ ሊሳኒዮስ በሳሊበላኒስ የአራተኛው ክፍል ገዢ የሆነው ሀናና ቀያፈ ባይዘወይ ሰባት የሚሆኑ ሰዎች ናቸው ስትራቴጂ የሆነውን ቦታ ይዘውታል በጣም የሚገርመው እነህ ሁሉ ሁለት ሊቀ ካህናት ናቸው አሉት አንደኛው ባሻጥር በዘመድ በማግባት በመጋባት እና በምራት የሆነ ነው ይሄ ነው ሀና የተባለው ማለት ነው ቀያፋ ነው ትክክለኛው ሊቀ ካህን ሀና ግን የቀያፋን ልጅ ስላገባ በምራትነትና በአማትነት ነው ሊቀ ክነትን አግኝቶ በእስራኤል ቤት ላይ ይቀልዱ የነበሩት ማለት ሁለት ሊቀ ካህን ማለት ነው በዘመንኛው አጠራር ማለምን ማለት ነው ሁለት ሊቀ ካህን አንዱ ከአንዱ የእግዚአብሔር ጋ አይፈቅድም ነበር ብቻ ሰባት የሚሆኑ ትልልቅ ስትራቴጂ ቦታ ነው የያዙ ሰዎች ተቀምጠው በነበሩበት ነው ጌታ ኢየሱስ ህዝቡን ባየ ሰዓት እረኛ እንደሌላቸው በጎች ባየ ሰዓት አዘነላቸው የሚል ቃል አለ አዘነላቸው ይሄ ሁሉ እረኛ አይደለም እንዴ ጲላጦስ ረኛ አይደለም ምን ይሰራል ንጉስ አይደል እግዚአብሔር አልጠራውም አልጠራው ቄሳርስ ቢሆን የራሱና ለቄሳር ለራሱ ነው ስግደት ለራሱ አምልኮ ለራሱ የሆነውን ነገር ነው የሚያደርገው የእግዚአብሔርስ በላ አልበላ ጠጣ አልጠጣ ተራቡ አልተራቡ ታመሙ አልታመሙ ማንም ደንታ አይሰጠውም ነበር በዚያን ዘመን የነበሩት እያንዳንዱ እዚህ ጋር ብቻ ከሁለቱ ሊቀ ካህናት በስተቀር ሌሎቹ አምስቱ ፖለቲካውንና እና የፖለቲካውን ሲስተም ጥርቅም አድርገው ይዘውት ነበረ በሃይማኖቱም ደረጃ ስትመጡ ፈሪሳውያን ነበሩ ሰዱቃውያን ነበሩ ጸሐፍት ነበሩ አሴናውያን የሚባሉ ነበሩ እነኚህ ሁሉ ተከፋፍለው ማለት ነው ጌታ ኢየሱስ ክርስቶስ በነበረበት ዘመን ማለት ነው አንዱ አይሁድ አንዱ አይሁድ ለስንት ቦታ ተበታት ማለት ነው በሃይማኖት ደረጃ እነዚህ ሁሉ ግን በህዝብ ላይ ሰልጥ ነው ለህዝቡ ደንታ የማይሰጣቸው ለህዝቡ የማይገዳቸው ጌታ ኢየሱስ ብቻ ሲያይ ነው እውነተኛ እረኛው ብቻ ሲያይ ነው አዘነላቸው ይላል እረኛ እንደሌላቸው በጎች ተበትነው ባየ ሰዓት አዘነላቸው ይላል ጴጥሮስን እኔህንን ሁሉ ህዝብ እንግዲህ ወደ ከተማ ሄደው ምግባቸው እንዲፈልጉ እዘዛቸው እንጂ እኛ ጋር ያለው ጥቂት የሆነ ሳንቲም ነው ጥቂት የሆነ ዳቦና እሳን ያለው እና በጊዜ ወደ ከተማቸው በጊዜ ወደ ወጡበት ሂዱ ብሎ ባለው ሰዓት ላይ አዝነላቸዋለሁ ራራላቸዋለሁ እናንተ ጋር ይላል እንደሌላቸው ስላወቁ እንግዳ ህዝቡን ቁጭ ቁጭ እንዲሉ አድርጎ ጌታን የራራላቸው ልታረገ ነው እነህ ሰዎች ባሉበት ነው ለእስራኤል ህዝብ የሚራራ ያልነበረው በንግስና ላይ የተቀመጡ ሰዎች እግዚአብሔር ያልጠራቸው ሰዎች ነበሩ ሰው ቢሞት ለዚህ ነበር አንደኛውን ስለ ርስቱ ይገሉታል ሌላኛውን ደግሞ ስለግብር ግብር ስለተለያየ ነገር ያንቋቸዋል የድሆችን ይበድላሉ መበለቶችን ይገፋሉ ከእግዚአብሔር ሴት ተጠሩ በነበሩበት ዘመን ከህዝቡ በፊት እኔ ልሙት ይላላ ዳዊት አላለም አንደኛ ሳሙኤል 16 ለጎልያድ ራሱን ለጎልያድ ሰይፍ ራሱን አሳልፎ ሲሰጥ እኔ ልሙት እኮ ብሎ ነው ሄደው አንድ ሁለተኛ በአንደኛ ዜና መጽሐፍ ምዕራፍ 21 ላይ የእግዚአብሔር ቃል ሲናገር አሁንም ዳዊት ህዝቡ እንዲቆጠር ባደረገበት ሰዓት ላይ ኢዮአብ አትቁጠር እያለው የጦር አለቃ አትቁጠር እያለው ዳዊት ህዝቡ እንዲቆጠር አደረገ እግዚአብሔር ባጭር ቃል ህዝቡን ቀሰፈ የምታውቁት ማለት ባጭር ቃል ህዝቡን መቅሰፍ ጀመረ ስለዚህ ዳዊት ግን ቀጥሎ ያለውን በእግዚአብሔር የተጠሩ ሰዎች በእግዚአብሔር የተመረጡ ሰዎች የምናቅበት አንደኛው ትክክለኛ እኔ የማስመሰል የማጭበርበር ነገር የሌለበትን ነገር ይናገራሉ አንደኛ ዜና መጽሐፍ ምዕራፍ 21 ጌታ ኢየሱስ ለዘላለም ስሙ ይባረክ አነበዋለሁ እንዲህ ይላል እግዚአብሔር ሲቆጣ ማለት ነው አንደኛ ዜና መጽሐፍ ምዕራፍ 21 ቁጥር 15 እግዚአብሔርም ያጠፏት ዘንድ ወደ ኢየሩሳሌም መልአክን ሰደደ ያጠፏትም ዘንድ ቀረበ በቀረበ ጊዜ እግዚአብሔርም አይቶ ስለ ክፉ ነገር ተጸጸተ የሚያጠፋውንም መልአክ በቃ አሁን እጅን መልስ አለው ይላል የእግዚአብሔር መልአክ በኢያቡሳዊ በኦርና ውድማ ጠገብ ቆሞ ነበር ዳዊትም አይኖቹን አነሳ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፍ በእጁ ይዞ ወደ ኢየሩሳሌም ዘርግቶ አየ ዳዊትም ዳዊትም ሽማግሌዎቹንም ማቅ ለብሰው በግንባራቸው ተደፉ ዳዊትም እግዚአብሔርን ህዝቡ ይቆጠር ዘንድ ያዘዙ ሁኔ አይደለሁም ምን በእግዚአብሔር የተጠሩ መሪዎች ምን እንደሚሉ ህዝቡ ይቆጠር ዘንድ ያዘዙ ሁኔ አይደለሁም ልክ ነው አባ ይቆጠር ብሎ ሲሬ ጦር አርቀው ዳዊት ይቆጠር ብሎ ያስቆጠረው በህዝቡ መቆጠር ምክንያት ነው እግዚአብሔር እስራኤልን መቆጣት የጀመረው የሚቀስፉ መላእክትን የላከው ማለት ነው ዳዊት ግን ምን አለ እኔ አላቅም የጦር አለቃውና ና ሽማግሌዎቹ ነገር ይ ሽማግሌ የሚለው በዚያን ዘመን የነበሩ የአይሁድ ሽማግሌዎች የአሁኑ ፓርላማ ማለት ነው ህዝቡ ይቆጠር ዘንድ ያዘዙ እኔ አይደለሁ ምን ስክፉ የሰራሁ እኔ ነኝ አለ ዳዊትው በደኑም በእግዚአብሔር ፊት የሚናገር እኔ ነኝ እነዚህ በጎች ግን ምን አድርገዋል አቤቱ ጌታዊ ሆይ እጅ በእኔና በአባቴ ቤት ላይ ትሁን ነገር ግን ይቀስፍ ዘንድ በህዝብ ላይ አይሁን አትሁን አለ ይላል ምን ማለት ነው ህዝቡ አይሙት እኔ ልሙት ብሎ ሚል እግዚአብሔር የመረጠውና የጠራው ካልሆነ በስተቀር ሌላው ጥቅመኞች ማለት ነው ሊበሉ የመጡ ጥቅመኞች ህዝብ ሞታ አልሞተ ደንታ የማይሰጣቸው ናቸው እና ዳዊት እንዲህ አይነት ሰው ነበር ጥፋቱን የሚያምን ማለት ያጠፋውን በቃ ብሎ የሚል ማለት ነው አንተም ብቻ በደልሁ በክፊውም ፊት በፊትም ክፉም አደረገው ብሎ የሚጸልይ በፊትህም ክፉ አደረግሁ ብሎ ጥፋቱን የሚያምን አንደኛ ለህዝብ የሚያምናል ለእግዚአብሔርም ይናገራል ያምናል ናታን መጥቶ ትክክል አደር ለሚያደረገው ዳዊት አራት ሚስቶች ነበሩ ቢያንስ ጨምር ብለ ብትለኝ ጨምርል ነበር ይልል እግዚአብሔር ስለምንድነ የዳውን በጎስ ያረድከው አንተ አንድ የነበረችው አንበጎስ ያረድከው ኦሪዮን አስገድሎ ቤርሳቤሄን ባመጣ ሰዓት እግዚአብሔር የሰራውን ነገር እያንዳንዱን ይጨምርልሃል አለው አራት ጥፍ ትከፍላለህ አለው አራት ጥፍ ትከፍላለህ አራት በጎች ነበሩ አደን አራት ጥፍ ትከፍላለህ አለው ያችን አንዷን በማድረጉ ምክንያት ማለት የዳዊት አምላክ ዳዊትን ያኔ እንደዚህ ከቀጣ እያንዳንዱ ብድራቱን ያገኛል በደርግም ዘመን የነበሩ በማናለበኝነት በአስራዎቹ የነበርኩበት የህፃነት እድሜ ስለነበር ገጠር ላይ ስለነበርኩ አውቃለሁ ኢሰፓ ብለ አሳራችንን ሲያሳዩን መስከረም ሁለት ኪነት ውጡ እያሉን እኔን ዲቤ ሲያስቀጠቅጡ ነበር አቃለ ጃ ስመታ ነበር ለመስከረም ሁለት ማለት ነው ህፃን ሆኝ ገና ህፃን ነኝ ስንቱን ሲገድሉ ስንቱን ሲያርጉ ማን ይነካቸዋል ተብሎ ነበር በያዙት መሳሪያ ማስፈራራት ብቻ ሳይሆን ይገድሉ ነበር የሰራዊት ጌታ ልዑል እግዚአብሔር ሲያንቆታኩት ከላይ ጀምሮ እስከታይ ድረስም እያንዳንዱ ፍርዱን ይቀበላል ዳዊትን ከቀጣ እግዚአብሔር በኃጢአቱ ምክንያት ማንም የማይቀጣ የለም። ማንም ሰለጠኑባቸው በክፉ አገዛዝ ገዟቸው ህዝብ የእግዚአብሔር ነው ማንም ይህንን ህዝብ የፈጠረ የለም ማንም የኔ ነው ብሎ ሊል ባለቤት ሊሆን የሚችል የለም ባለቤቱ እግዚአብሔር ነው ስለዚህ እግዚአብሔር በዘመናት መካከል በትቢት የተነሱትን ማለት ነው ሲያስወግድ አይተናል ሲያስወግድ እና ዳዊትን እግዚአብሔር ባስነሳው ሳለ ዳዊት ጥፋቱን የሚያምን ሰው ነው ዳዊትን እግዚአብሔር ካስነሳው በኋላ እንዳልኳችሁ ልጁ አቤሴሎም ከቤት ተነሳበት ሁለተኛ ሳኦል ከእስራኤል ንጉሱ ደግሞ ማለት ነው ከቤት አሳዳጅ አለው ከውጭ የራሱ መንግስት አሳዳጅ አለው ከጎረቤት ሀገር ሸሽቶ እንዳሄድ እንኳን ትዝላችኋል ወደ ጌራራ ሀገር ምድር በሄደ ሰዓት ላይ አንኩስ ወደተባለው ማለት ነው ወደ ምድር በሄደ ሰዓት ላይ በሄደበት ቦታውን ወደ ይሁዳ ምድረ በዳ ብቻ በሸሸ ሰዓት ላይ ነው በየጫካ ውስጥ መደበቂያ ያገኘ የነበረው በሄደበት ሰዓት ጠላቶቹ እንዳያገኙት ልብሱን እየለወጠ በተለያየ አይነት መልክ እየገባ እግዚአብሔር ባሪያውን እንዴት እንዳዳ ነው አይተናል ስለዚህ ከቤት ጠላት አለ ከሀገር ጠላት አለ ከውጭ ከጎረቤት ጠላት አለ አቤሴሎም ሳኦል ጎልያድ እግዚአብሔር ግን ዳዊትን በሄደበት ሁሉ ድልን ሰጠው ይላል ምን ለማለት ፈልገ የምታወረው የምታወራው ብላችሁ ቃላችሁ እንችን ቃል ተናግሬ እመጣለ ወደ ምድራችን ዳዊት የተገኘበት ዘመን የመከራ ዘመን ነው ዳዊት ለንክስና የወጣበት ዘመን የመከራ ዘመን ነው የጭንቅ ዘመን ራሱ ራሱ ሳኦል ኃይለኛነኝ ነኝ አንበሳ ነኝ ጀግና ነኝ ብሎ የሚለው በዳዊትም አፍ ራሱ የተነገረለት ሳኦል አንበሳ ሆኖ መሆኑ የተነገረለት ጀግና ነው እውነትም ለመናገር እና ዮናታን ጀግኖች ናቸው ዳዊት ራሱ እንኳን መስክሮላቸዋል ግን የቱንም ያህል ጀግና ቢሆን ጀግንነቱ ወንድሙ ላይ መሆን የለበትም አንበሳነን እያሉ ብለው የሚሉ ጀግኖችነን ብለው የሚሉ ጀግንነታቸው ማንም የማንም ጀግና ጀግናኔን ብሎ ካለ በሌላው ላይ በወንድሙ ላይ አይደለም ጀግንነቱን የሚያሳየው ሳኦል ጀግና ነው አዎ ነገደ ብንያም ከነገደ ብንያም ነው የወጣው የቂስ ልጅ ነው ነገዱ ብንያም ነው ዳዊት ከነገደ ይሁዳ ነው የወጣው ሳኦል የቱንም ያህል አንበሳና ጀግና ቢሆን አንበሳና ጀግንነቱ ይሁዳ ላይና ወይ ኤፍሬም ላይ ወይ መናሴ ላይ ወይ ኢሳኮር ላይ አይደለም ሄዶ ጠላቶቹ ላይ ነው ጀግና መሆን ያለበት የትኛው ወንድ ነው ኢትዮጵያ ውስጥ ጀግና ሌላው ጦጣ ወይ ደግሞ ለአንደኛው አንበሳ ሌላኛው ድመት የሚሆነው ጀግንነታችን የምናሳየው አንደኛ ጠላት ላይ ነው ጠላት ካለ አገር ወራሪ ካለ በዛ ላይ ነው አባቶች የሚያሳዩት ያን ነው ከዛ ውጭ በርስ አንዱ አንዱ ላይ ጀግና ነኝ እንትን ቅብጥር ነኝ እያለ የሚባል ነገር አይሰራም ምክንያቱ ስ ህዝብ ሊለያይ እስከማይችል ድረስ ተዋልዷል በድም ትስስሮች ተዋልደናል ተዋልደናል ተጋብተናል አንዱ ከአንዱ እስከማይል ላይ ድረስ እኛ ብሔር ቆጥረን አይደለም የምንጋባው ጌታ ኢየሱስ ለዘላለም ስሙ ይባረክ ብሔር ቆጥራችሁ የምትጋቡ አማኞች የሆናችሁ ሰዎች ካላችሁ ንስሐ ግቡ ብሔር እንዳት እግዚአብሔር አምላክ የሰጠሽን ባልተቀበይ እግዚአብሔር አምላክ የሰጠህን ሚስ ተቀበል አማኞች ተበላችሁ ብሔር ቆጥራችሁ የእኔ ዘር ካልሆነ አላገባውም የእኔ ዘር ከሆነች አላገባትም ብላችሁ የምትሉ እናንተ የክርስቶስ አይደላችሁም ይሄ ወንጌል ሀብትና ባለጠግነት ከቤተሰብ ይወረሳል መልካም ሚስት ግን ከብሔር ነጭ አይልም መልካም ሚስት ግን ከእግዚአብሔር ዘንድ ናት ነው የሚለው ከእግዚአብሔር ዘንድ ከሆነች ነጭም ሊሰጥ ይችልሃል ጥቁሩንም ሊሰጥ ይችልሃል ጋምቤላዊቷን ሊሰጥ ይችልል ናይጄሪያዊቷን ሊሰጥ ይችልል ወይ ደግሞ ናይጄሪያዊቱን ሊሰጥሽ ይችላል ብሔር ቆጥረው የሚጋቡ ኮ ሰዎች ሁሉ ሳይቀሩ ነው ያሉት እግዚአብሔር ምረት ያርግላቸው ስለዚህ የትውልድ ተጋብቷል ተገብቷል ኤርትራውያን ከኢትዮጵያውያን ትግሬው ከኦሮሞ ኦሮሞ ከአማራ አማራው ከትግሬ ጉራጌው ከወላይታ፣ ወላይታው ከሀዲያ ሀዲያው ከአረሬ እያንዳንዱ አንዱ ከንዱ የደም ትስስሮች ነው ያለው ይህንን ትውልድ በትናለሁ ብሎ የሚል ሰው እዳው በሱ ዘር ላይ ይብሳል በራሳቸው ዘር ላይ ይህንን ሀሳብ አንስቶ ይህንን ዝ በበትናለሁ ብሎ የሚል በመጀመሪያ የሚበተነው የእሱ ቤተሰብ ነው አንድ ስለዚህ እግዚአብሔር ዳዊትን ባስነሳው ሰዓት ላይ ሳኦል ሀይለኛ ነበር አንበሳ ነበር አንበስነቱን ግን ዳዊት ላይ ነው ሊለማመድ የፈለገው አንበሳ ከሆነ ጦር አንስቶ ዳዊት ላይ ሁለቴ ከመወርወር ለምን አንደኛውን ጦር ሁለቴ ነው ዳዊት ላይ ወርውሮ የሳተው ባይዘዌ ሁለት የወረወረው ለምን አንዱን ውርወራ ለምን ሳኦል ላይ አልወረወረውም ነበር ማን ነው ጎልያድ ላይ ለምን አልወረወረው ቃል ኪዳን ያለው ትውልድ ፈርቶ በድንኳን ውስጥ ተሸሽጎ በነበረበት ሰዓት ለምን ከብንያም ነገድ የወጣው ብንያማኖ ሳኦል ለምን ከይሁዳ ነገድ የወጣውን ዳዊት ላይ ለምን ይወረውርበታል ወንድሙን የቃል ኪዳን ህዝብ ይሄንን ግን ያደረገ ማን ነው ብሎ ሲል በሳኦል ላይ ክፉ መንፈስ ገባበት ይላል የእግዚአብሔር መንፈስ ከሳኦል ራቀው የእግዚአብሔር መንፈስ የራቃቸው የእግዚአብሔር ምረት የራቃቸው የእግዚአብሔር ፍቅር የራቃቸው ልባቸውን ስብ እና ሞራ የደፈነው ጥጋበኞች ትቢተኞች ያለኛ ወንድ የለም ያለኛ ሰው የለም ብለው የሚሉ ሰዎች እንደነኛ ሰዎች በመጀመሪያ የሚወድቁት እንደነኛ ሰዎች ናቸው እግዚአብሔር ምረት ያርግላቸው ያለኔ ወንድ የለም ያልኩ ቀን መውደቄ የዛን ቀን ነው ያለኛ ሰው የታለ ብሎ ያልሽ ቀን በቃ ነገር ይቆረጣል እና ያለኔ ማንም የለም ብሎ እያለበት ማለት ነው ዳዊት ላይ ሁለት ጦር ይወረውራል ጎልያድ ላይ ግን አንድም ጦር አልወረወረ አንድም ጦር ሳኦል ማለት ነው አንድም ጦር አልወረወረም ሁለቱንም ግን እግዚአብሔር ነው የመረጣቸው እና እዚህ ዳዊት ላይ እንደገና በአራተኛ ማለት ነው እንደገና ደግሞ ምናየው አንደኛው ልድገመው ከልጁ አቤሴሎም ከቤቱ ማለት ነው ከልጁ ከቤቱ አቤሴሎም ከሀገሩ ንጉስ ሳኦል ከጎረቤት ሀገር ንጉስ ጎልያድ ከፍልስጤማውያን ጠላት ሆነ ተነሱበት በአራተኛስ በአራተኛ ትንኙም ኢሳይያስ ትንቢት መጽሐፍ ምዕራፍ ሰባት ላይ አሁን ያነበብኩት ቁጥር ሁለት ላይ እንደዚህ ይላል ሶሪያ ከኤፍሬም ጋር ተባብሯል የሚባል ወሬ ደግሞ ማለት ነው ኤፍሬም ደግሞ የሚባለው ነገድ አለ ዮሴፍ ከግብፅ በነበሩበት ዘመን ዮሴፍ በግብፅ በነበረበት ዘመን የወለዳቸው ምናሴና ኤፍሬም የሚባሉ ማለት ነው ምናሴና ኤፍሬም የተባለው በህዝብ ብዛት በቁጥር ነገዱ በጣም ትልቅ ነገድ ነው ህዝቡም በጣም ብዙ ህዝብ ነው በያሱ መጽሐፍ ምዕራፍ 17 ቁጥር 17 ላይ ይህን ቃል ታገኙታላችሁ በጣም ብዙ ህዝብ ነው ኤፍሬም ደግሞ የተባለው እስራኤላዊ እንደውም እግዚአብሔር በኩሬ ብሎ የጠራው ኤፍሬም ነገደ ኤፍሬም ማለት ነው እሱ ደግሞ የት ሰሜኑን ክፍል ስለያዘ እሱ ደግሞ የት ይሄዳል ከሶሪያ አገር መንግስታት ጋር ተፈራርሞ ወንድሙን ይሁዳን ለመውጋት ወንድሞቻቸውን ለማጥፋት ከዚያስ እነሱ ንክስናውን ይዙ ማለት ነው እንዴ ኤፍሬም እኮ ማለት በአስሩ ነገድ በእስራኤል ላይ በአስሩ ነገድ ላይ ስልጣንን ይዟል የሰሜኑ እስራኤል ዘጠኝ 3ላሳ ክርስቶስ ላይ በተከፈሉ ሰዓት ላይ ኢዮርበአም የሚባለው ንጉስ ይዟቸው በሄደ ሰዓት ላይ ከዛ ጊዜ ጀምሮ ራሱ ኢዮርበአም ኢዮርበአም ከነገደ ኤፍሬም የወጣ ሰው ነው ኤፍሬማዊ ነው ኢዮርበአም አንደኛ ነገስ መጽሐፍ ምዕራፍ 11ና 12ን አንብቡት ታገኙታላችሁ ከነገደ ኤፍሬም የወጣ ሰው ነው ጽኑ ሰው ነው ሰለሞን እንኳን በህይወት በነበረበት ዘመን ላይ በስራ ሁሉ ጎበዝ የተመሰከረለት መልከ መልካም ነው ቁመታም ነገር ነው ኤፍሬም ነገድ የወጣ ማለት ነው ኢዮርባአም የተባለው ክፉ ንጉሥ የነበረው እግዚአብሔር ዘርና ትውልዱን ያጠፋበት መልኩ ያማረ ነው ቁመቱ ያማረ ነው ፀጉሩ ያማረ ነው ግን ልቡ ግን ወንድሙን የሚገድል ክፉ ነው ልቡ ወንድሙን የሚገድል ነው ልቡ እግዚአብሔርን የሚያስክድና ጣዖታትን እንዲያመልክ የሚያደርግ ልብ የነበረው ነው ኢዮርባአም የተባለው ትዝላቸኋል በዳንና በቤተል ሁለት የወርቅ ጥጆችን አቁሞ በአንደኛ ነገስ መጽሐፍ ምዕራፍ 13 ላይ አንዱን ጥጃ በዳን አንዱን ጥጃ በቤተል አቁሞ እስራኤሎይ ከግብፅ ያወጡሃ ማልክት እነዚህ ናቸው ብሎ ያለው ንጉስ ኢዮርባአም የተባለው ንጉስ እሱ ንጉስ ነው ነገዱ ምንድን ነው አትኝ ምህትዬ ነገዱ ኤፍሬም ነው ነገደ ኤፍሬም ኤፍሬም ደግሞ የዮሴፍ ልጆች ናቸው ኤፍሬምና ምናሴ መናሴ የዮሴፍ ልጆች ናቸው ነገር ግን በዮሴፍ ስም ሳይሆን በያዕቆብ ስም ነው የተጠሩት ያዕቆብ ዮሴፍ በህይወት አለ በተባለ ሳለ ወደ ግብፅ ሲሄድ ሁለቱን የዮሴፍ ልጆች ምናሴና ኤፍሬምን አግኝቶ እጁን እንደዚህ አጣምሮ ትንሹ ኤፍሬም ነው ትልቁ ምናሴ ነው ቀኝ እጁ በምናሴ ላይ ሊሆን ሲገባው ቀኝ እጁን አስተላልፎ በኤፍሬም ላይ ግራጁ በትንሹ ላይ ሊሆን የሚገባውን በምናሴ ላይ አድርጎ ያይቆብ በበረከት ባርቆት የባረከው በኩሩ ይሄ ነው ብሎ ትንሹን ኤፍሬም ላይ እጁን አኑሮ የባረከው ሰው ነው እግዚአብሔር ስለዚህ ነው ሲናገር በነቢያት መጽሐፍ ኤፍሬም ለእኔ በኩሬ ነው ይላል በትንቢተ ኤርሚያስ ምዕራፍ 31 ላይ ሄዳችሁ ከቁጥር 16 ጀምሮ ሄዳችሁ ብታዩት ይላል እንደዚህ ኤፍሬም ለእኔ በኩሬ ነው ይላል በኩር ነው ይላል እንዲሆነ ኤፍሬም ከሶሪያ ጋር ተባብሯል የሚል ወሬ ተነገረ የለ ሌላ ጠላት እንደገና ደግሞ ተጨመረ ሶስት ጥላቶች ነበሩ የዳዊት ጠላቶች አራተኛው ጠላት ደግሞ አሁንም ሌላኛው ወንድም ማለት ነው ኤፍሬም ሆኖ ተገኘ ሰሜን እስራኤል አምስተኛው ጠላት ደግሞ ሶሪያ ሆኖ ተገኘ ሌላ እነሱ ድሮም ወዳጆች አይደሉም ግን አሁንም ወዳጆች አይደሉም ድሮም ወዳጆች አይደሉም ለወደፊትም አይሆኑም ጌታ ሲመጣ ብቻ ካልሆነ በስተቀር ማለት ነው ይሄ ሁሉ ጠላት ግን የበዛው ለምንድን ነው እግዚአብሔር የመረጠው እና የቀባው በእግዚአብሔር የተገኘ በእግዚአብሔር የተገኘ ለእስራኤል ረፍት የሆነ ለእስራኤል የእረፍት ምክንያት የሆነ እግዚአብሔርም እንደ ልቤ የሆነው የእሰይን ልጅ ዳዊትን አገኘት ብሎ ያለው የእግዚአብሔር ልብ ያላቸው የእግዚአብሔር ልብ ያላቸው ሰዎች በሚነሱ ሰዓት ላይ ቀስ ይበዛባቸዋል ዮሴፍን ቀስተኞች አስቸገሩት ይላል ነገር ግን በያዕቆብ አምላክ ስም ጸናች ቀስቱ እንደ ጸናች ቀረች ይላል ዳዊት ወይ ዮሴፍ የሚሆኑ በእግዚአብሔር ልብ ውስጥ ያሉና የእግዚአብሔርም ልብ በእነሱ ውስጥ ያለ ማለት ነው ምን ማለት የእግዚአብሔር ልብ በእነሱ ውስጥ አለ ማለት ዳዊት ጎልያድን ገሎ ዳዊትን ማ ሶሪ ዳዊት ጎልያድን ገሎ ሳኦልን ግን ሲያገኘው በሰላም የሚሸኝ ምረትን የሚያደርግ ማለት ነው እንደ ወንድማችን እንደ ዶክተር አብይ አህመድ እንደተናገረው ምረትን የሚያደርግ ጠላቱን የማይበቀል የክርስቶስ ልብ ያለው ቡልኪዳን ኪዳን ላይ ሆኖ አዲስ ኪዳን ህይወት የኖረ ማለት ነው መሐሪ ልብ እግዚአብሔር በቀባው ላይ ጄን አላነሳም ብሎ የሚል ልብ ዮሴፍስ ዮሴፍ ዳዊት ራሱ የወንድሞቹን በደል የማይቆጥር ልብ የሳኦልንም በደል የማይቆጥር ልብ የስራቸውን የሰጣቸው መድኃን ያለም እግሬና አላነሳም ብሎ አላለም። አባትየው ሄደ የተጠበሰ ሸት እና ምሳ ድርሰላቸውና ብሎ ሲልከው የላከው ጦር ሜዳ ነው የላከው በዘመንኛው አማርኛ ቦምብና ፈንጂ የሚጠመድበት የጠላት ግዛት ባለበት የጦር ሜዳ ክልል ላይ ነው የላከው ቤት ሄዳ ድርሰላቸውና ካፌ ውስጥ ቁጭ ብሎ ሻይ ማኪያቶ እየጠጡ ነው እነ ሮቤል እነ ምናሴ እና ብንያም ታናሹ ብንያም እዛ እየጠጡ ነው ና ሄደ ድርስላቸው ና ብሎ አላለው ጦር ሜዳ ነው የላከው ዳዊት በተላከሳ ላይ ከአባቱ ጋር እሽ ብሎ ምግቡን ሰጥቶ የራሳቸውን እኔ ድሮስ የለ አባቴም ረስቶኛ እናቴም ረስታኛለች እሽ እናትና አባቴስ ይርሱኝ እነሱ ሽማግሌ ስለሆኑ ሊሆን ይችላል ወንድሞቼ ስድስት ወንድሞቼ ከኤልያብ ጀምሮ ናዳብ የሚሆን ሳማ ለምን ረሱኝ ብሎ ቂም አልያዘ ደግሞ እዛ ተሰብስበዋል ወንድሞቹ ለነኛው ወንድሞቹ ነው ምሳይዞ ሄደው ለእነኛው ጉዶኞች ወንድሞቹ ማለት ነው ለሚሰድቡት የልብን ትቢት እናቃለን ብለው ለሚሉት ምሳሌ ደርስ ሄደ ታዲያ በዛ መካከል አድ እንዴ ወሬ ሲወራ ሲሰማ ጌታ እግዚአብሔር እኔን አድኖኛል በደህና ቀን እረኛ አድርጎኝ ይህን ሁሉ ግርግር እንዳላይ ከበጎቼ ጋር እንድሆን በደና ጊዜ እረኛ ብሎ አባቴ ወስዶኛል እኔ እዚህ ብሔራዊ ውትድርና የሚባል ነገር ከሳኦልና ለሳኦልም የምዋጋው ነገር የለም እኔ አርፌን ቀመጠው በሰላም መለሳሉ ብሎ አላለም ሲያይ ለወንድሞች ለሚሰድበው ለኤልያብ ቀድሞ ሊሞትለት ለሚንቀው ለሳኦል ቀድሞ ሊሞትለት ለረሳው አባቱ ለእሴ ለረሳችሁ ለእናቱ ሊሞትላቸው ነው ቀድሞ ሄደው ይህ ነው ንጉስ ማለት እግዚአብሔርም ደግሞ አይቶ ነው ራሱ የሚቀባው እውነት ለመናገር ልጁ በጣም ታማኝ ልጅ ነው ይ ዳዊት የተባለው ንጉስ በጣም ታማኝ ልጅ ነው የቤተልሔም ዱር ውስጥ ተቀምጦ አንበሳና ድብ የሚሰማራበት ቦታ ነው በይሁዳ ምድር ላይ የሚኖሩ አንበሶች ጌታ ኢየሱስ የተመሰለበት የይሁዳ አንበሳ ተብሎ የተመሰለበት እነዛ አንበሶችና ድቦች የሚኖሩበት ዱር ጫካ ውስጥ ነው ጌታ እዛ ሲያየው አራት እግር የእሴን የአባቱን በጎች የሚጠብቅ አራት እግር ያላቸውን በጎች የሚጠብቅ እረኛው ዳዊት በቤተልሔም ዱር ውስጥ ተቀምጦ ለአባቱ ለእሴ በጎች ሲታመናየው ምን ማለት ነው በጎቹን ሊበላ የሚመጣ አንበሳና ድብ አንዷን ነጥቆ መንትፎ ሲሄድ ጌታ መድኒ ያለም የተረፉትን የእስራኤል አምላክ ይባርክልኝ እኔ ከአውሬ ጋር አልታገልም ለአባቴ እንደሆነ በቃ እኔ ይችላለሁ እንዴ ጻል ልጅ አይደለሁ እንዴ ጎረምሶቹን ቤት አስቀምጠ እኔ እረኝነት ለምንድን እንደኔ ብዬ ልክ ልኩ ልነግረው ምችለው መልስ አለኝ። ስለዚህ ይብላቸው እኔ አርፈንም ቀመጣው ብሎ አለ አንበሳው በሚመጣ ሰዓት ላይ ድቡ በሚመጣበት ሰዓት ላይ ተነስቶ ይገጥመውና ከበስተው ሄዶ መጥቶ ያስጥል ነበር ምን ማለት ነው ለአባቱ ለእሴይ በጎች አራት እግር ላላቸው በጎች አራት እግር ለሆኑ እንሰሶች ሲታመንና ሲጠብቅ የሰማይ አምላክ እግዚአብሔር ከሰማይ አየው ዳዊትን እኔ በእኔ ንግግር ማለት ነው ጌታ እንዲያለ ይመስለኛል ነው ያልኩት ይመስለኛል ይሄ ለአባቱ ለእሴ በጎች እንደዚህ ታምኖ የሚጠብቅ ከሆነ ይህንን በርስቴ በእስራኤል ላይ አለቃ አድርጌ ብሾመው ያዋጣኛል ብሎ እግዚአብሔር የቀባው ለዚህ ይመስለኛል ይመስለኛል ነው ያልኩት ምሳሌም ደግሞ ይመስለኛል ብዬ ካልኩ ጥሩ ሚዛን የሚያነሳው ነው ለአባቱ ለእሴ በጎች አራት እግር ላላቸው በጎች ከታመነ ይሄ በህዝቤ ላይ ንጉስ አርጌ ቢሾመው እስራኤልን ያስወጣል ያስገባል ከጠላቶቻቸው ያድናቸዋል ይታደጋቸዋል ብሎ ማለት ነው እግዚአብሔር ዝም ብሎ አይቀባም የጌታ ልብ የኖሩ ሰዎች ናቸው እነኚህ ሰዎች ዳዊትም ማለት ነው በወንድሞቹ ላይ በደል ያልቆጠረ በሳውል ላይ በደል ያልቆጠረ ዮሴፍ ሳትሉኝም ዮሴፍም በወንድሞቹ ላይ በደል ያልቆጠረ እናንተ ለክፉ አደረጋችሁት እግዚአብሔር ግን ለመልካም አደረገ ብሎ ያለ ማለት ነው እና በዚህ በዳዊት ላይ አንደኛ ከቤት ልጁ አቤሰሎም ከሀገር ውስጥ ሳኦን ከውጭ ሀገር ፍልስጤማውያን እንደም ሶራውያን ሁሉ ተጨመሩ ከሀገር ውስጥ እንደገና ደግሞ በሰሜኑ አቅጣጫ ላይ ለሁለት ተከፍሎ ስለነበረ ኤፍሬም ማለት ነው እና ይሄ ሁሉ ነገር በሆነ ሰዓት ላይ ሶሪያ ከኤፍሬም ጋር ተባብሯል የሚል ወሬ በደረሰው ጊዜ ለዳዊት ቤት እንዲሚል በቃል አለ የተነገረየእርሱም የእርሱም ልብ ይላል የዳዊት ቤት ማለት ነው የእርሱም ልብ የህዝቡም ልብ የዱር ዛፍ በንፋስ እንደሚናወጥ ማለት ነው ተናወጠ ይላል ልክ ዳዊት ንፋስ ሲነፍስ ንፋስ በሚነፍስ ሰዓት ላይ ዛፍን እንደሚያናውጠው ከስፍራው ላይ የዳዊት ቤት የሆነው የይሁዳው ምድረ በዳው ማለ የይሁዳው ክፍል ማለት ነው የአሁኗ ኢየሩሳሌም ያለችበት ብንያምና ይሁዳ ሁለቱ ነገር ነበረ የይሁዳም የተባለው ክፍል ደቡቡ በጣም ተጨነቀ ይላል የዱር ዛፍ በንፋስ እንደሚናወጥ ተናወጠ ይላል የዳዊትን ቤት አንበሳ የሆነው ዳዊት የእሱ ዘሮች ማለት ነው ነገደ ይሁዳ ጦረኞች የተባሉት ተናወጠ ይላል በዚህ ሰዓት ላይ አካዝ የተባለው ንጉሥ ነበር ዚጋ የነገሰው ከይሁዳ ቤት ላይ የነበረውም አካዝ የእሱ የልጅ ልጅ ልጅ ነው እና በዚህ ሰዓት ላይ ቁጥር ሶስት ላይ ነቢዩ ኢሳያስ እግዚአብሔርም ነቢዩ ኢሳያስን አለው ይላል ልክ ህዝቡ ሲጨነቅ አይቶ እግዚአብሔር ነብዩን ኢሳያስን ላከው እንዲህ አለው አንተና ልጅ ያብሱብ አካብን ትገናኙ ዘንድ በልብስ አጣቢ ውርሻ መንገድ ሂዳሉ በጭሩ እንዲበላለ ለዳዊት ቤት ተጠበቅ ዝምንበል ምክንያቱም ለዳዊት ቤት የሚዋጋ እግዚአብሔር ነው ግን ተጠበቅ ብሎታል መጠንቀቅ መጠበቅ የዳዊት ብርታት የዳዊት ድርሻ ነው ስለ እነዚህ ስለ ሁለት ስለሚጠሹ ጠለሸቶች ነው ያለው ስለሚጠለሸት ማለት ያው ነው እንጨት ከነደደ በኋላ የሚቀረው ጥቁሩ ፓርት ማለት ነው በንፋስም አይደለም በሰው ኃይል እፍ ብትሉት የሚጠፋ ማለት ነው ስለ ስለ ሮሜን ልጆች ቁጣ ልብ አይድከም ሶሪያና ኤፍሬም የሜሮን ልጅን ወደ ይሁዳ እንውጣ እናስጨንቀውም እንስበረውም የጣቤን ልጅ እናንግስበት ብለው ክፉ ስለመከሩብህ ጌታ እግዚአብሔር እንዲህ ይላል ይህ ምክር አይጸናም አይሆንም ነው ብሎ ያለው እንዲሁ ያደረገው እግዚአብሔር ለዘላለም ስሙ ይባረክ የቱንም ያህል ቢማማል ወንድማችን የሆነ ክፍል ከሌላ ጋይዶ ቢማማል ቢገዘትም ምንም ቢልም እግዚአብሔር ርስቱን አሳልፎ አልሰጠም የሚዋጋ እግዚአብሔር ጠላቶቻቸውን ተዋጋ ምን ለማለት ፈልጌ ነው እግዚአብሔር በዘመናት መካከል ነገስታትን የሚያስነሳ እግዚአብሔር ነው እግዚአብሔር ያለ ነገስታቶች አሉ ራሳቸው በራሳቸው የተነሱ መጽሐፍ ቅዱስ ስለሚናገር ነው በትንቢ ሆሴ ምዕራፍ ስምንት ላይ እግዚአብሔር ቃል እንዴ ምል ቃል አለ እኔ ከራሴ የምናገር እንዳይመስላችሁ ሆሴ ትንሚት መጽሐፍ ላይ እስራኤል በራሷ ተነስታ ነገስታትን ያለገሰችበት ጊዜ ነበር እግዚአብሔርን ሳያማክሩ እግዚአብሔርን ሳይጠይቁ እንደዚህ ይላል እስራኤል ማለት ነው የደቡብ ክፍል ማለት የሰሜኑ ክፍል ትንቢተ አሞፅ ማነው ነው ትንቢተ ሆሴ ምዕራፍ 8 ቁጥር 3 ላይ እስራኤል ደግነትን ጥሏል ይላል ደግነት ሲጥል ሰው እንደዚህ ነው እስራኤል ደግነትን ጥሏል ጠላት ያሳድዱታል ካለ በኋላ እንዲህ ይላል ለራሳቸው ቁጥር አራት ላይ ለራሳቸው ነገስታትን አነገሱ ይላል ከእኔም ዘንድ አይደለም አለቆችንም አዳርጉ እኔም አላወቅኳቸውም ይላል እግዚአብሔር ይኸው ቁጥር አራት ላይ ማለት ነው አንደኛ ለራሳቸው ነገስታትን አነገሱ ከኔ ዘንድ አይደለም ይላል ነገስታቱ የነገሱት ከኔ ዘንድ አይደለም እኔ አላቅም እያለ ነው እግዚአብሔር ምን ማለት ነው እኔን አልጠየቁኝም እኔን አላማከሩኝም እኔን እንደ አምላክነቴ ከግብፅ አድኛቸው እንዳወጣዋቸው እንደዛ አልጠየቁኝም አላማከሩኝም እኔ ነገስታትን ሁሉ እግዚአብሔር ነው የሚያስነሳው ብሎ የሚለው ነገር ይሄኛውም ክፍል መታየት አለበት ይኸው እስራኤል እግዚአብሔር ያስነሳላቸው ብቻ አይደሉም የነበሩት በእስራኤል ላይ ማለት ነው የይሁዳው ላይ አው ከዳዊት ቤት ነው ከዛ ውጭ ማንም ነበረ ግን እስራኤል ይሄው እንደዚህ ይላል ለራሳቸው ነገስታትን አደንገሱ ከእኔ ዘንድ አይደለም አለቆችን ማደረጉ የማላወቀው ይላል እግዚአብሔር በዘመናት መካከል ሰዎችን ያስነሳል ራሱ ያስነሳቸው ሰዎች መታወቂያ ግን አላቸው እግዚአብሔር የሚያስነሳቸው ነገስታት መታወቂያ አላቸው አንደኛ የሚራራ የምረት ልብ አላቸው ሁለተኛ ምሳሌ የሚሆን ህይወት አላቸው መታወቂያቸው ፍቅርና ምረት ነው መታወቂያቸው ትቢት አይደለም መታወቂያቸው ርኅራዬ ነው እግዚአብሔር ያስነሳቸውን ሰዎች የምታውቁት በዚህ ነው የጻድቅ ነፍስ ለእንሰሳ እንኳን ሳይቀር ይራራል እንኳን ለሰው ቀርቶ እኛ ይህንን አናቅም ነበረ ጨለማ ቤት ውስጥ መዝጋትና ማሰቃየት ማለት ሰው ያጠፋል ያጠፋው ቅጣት ግን ተገቢ የሆነ ቅጣት አለ ነገስታት እኮ አባቶች ናቸው ህዝብ እንደ ልጅ ነው ልጅህን ጨለማ ቤት ውስጥ አዘጋው ተገቢውን ቅጣት ትቀጠዋለ ልጆች አሉ ልጅህን እግሩን አትቆርጦም ልጅሽን እግሩን አትቆርጩ እግዚአብሔር ያያል እግዚአብሔር ያያል እግዚአብሔር ያያል እንዴ ዳዊትን እንኳን ራሱ ዳዊት በአንድም በሌላ መንገድ እንኳን እያወቀ የሚሆን ሳያቅ ላደረገው ነገር እግዚአብሔር ኮንሲኮንሲ ሁሉንም ነው ያስከፈለው አራት ጥፍት ከፍላለ ብሎ እንዳለው አራት ልጆቹን የከፈለው አራት ልጆቹን ነው በሞት ያጣው ማ ዳዊት በመጀመሪያ አምኖን የተባለው ልጁ ላስቆጥራችሁ በጎቹን አምኖን የሚባለው ልጁ ው ከሱ በፊት አምኖን የተባለ እ ም አራቱን በጎች ላስቆጥራችሁ የሞቱበትን ዳዊት ናታን መቶ በነገረው ሰአል ላይ አራት ጥፍ ከፍላለህ ብሎ ያለውን እግዚአብሔር ቃል በቃል ው ያስከፈለው እያንዳንዷን ያወራረደለት ግፍ ለሚሰሩ ነገሥታት እንደ ልቤ ብሎ ላለው ለዳዊት ካራረ የዚህ ዘመንማ በአጭበርባሪነትም መጥተው የተቀመጡይሆኑ በማምታታትም መተው የተቀመጡ ይሆኑ ራሱ እግዚአብሔር እንኳን አስቀምጧቸው ከጽድቅ መንገድ ካዘነበሉ የሰራዊት ጌታ ልዑል እግዚአብሔር ሰው ቢለወጥ የያዕቆብ አምላክ አይለወጥም ዋጋቸውን ያገኟታል ዋጋቸውን ያገኟታል ይኸው እየደነፋ ወስኪና ያልሆነ ነገር የወረውረ የነበረ የፍየሎ ጠጤ ልቦ ያበጠበት እያለ ይል የነበረው ዝምባቤ ነው ገብቶ የተቀመጠው ማንከልካ ነበር ያኔ የእሱ ወታደሮች ሰውን ሲገድሉ መውጫ መግቢያተን ስንሰቃይ ገና ህፃናት ወጣቶች እንኳን ሆነ እረኝነት ቦታ እንኳን ምንናገረው ቃል ገጠር ሁሉ ሳይቀር እየተተረጎመብን ሁሉ ዋጋውን ይከፍላታል ሁሉ የበሏትን ቮሚት አድርገው እስኪያወጧት ድረስ ማለት ነው እግዚአብሔር የንጹሐንን ደም እግዚአብሔር የንጹሐን ላይ የንጹሐንን ገንዘብ ጌታ ዋጋ አለው እያንዳ በትንቢተ ኤርሚያስ ምዕራፍ ሰባት ላይ እግዚአብሔር ቃል ሲናገር ሂድ በኢየሩሳሌም በር ላይ ቁም ከይሁዳና ከኢየሩሳሌም እግዚአብሔር ልታመልኩት ወደዚህ በር የምትገቡ ወደዚህ ቤት የምትገቡ የሰራዊት ጌታ ልዑር እግዚአብሔር እንዲህ ይላችኋል ብለህ በላለው ነቢዩ ኤርምያስን መንገዳችሁና ስራችሁን አሳምሩ ክፉ እንዲሆንባችሁ እንግዶችን አማልክት አታምልኩ አንድ ንጹሐንን አትግደሉ የንጹሐንን ደም አታፍስሱ መበለቶችን አትክፉ ዳደጎችን አትበድሏቸው ብሎ እግዚአብሔር በነቢዩ በኤርሚያስ አፍ በሌሎችም ነቢያት አፍተምር እነ ኤልያስ የተሟገቱት እኮ ለናቡቴን ነው የወይን እርሻ ቦታውን ለሚወስድ ሽጥልኝ ለልማት ነው እያለ ሽጥልኝ ወይ ለራሱ ፈልጎት ነው እሱ በመጀመሪያ አካብ ለራሱ የፈለገው የዘንድሮቹ ለልማት እያሉ እየፈለጉ ማለት ነው ሰውን ከርስቱ ማፈናቀል ያለ ፍቃዱ ማለት ነው ዋጋ አለው ዛሬ እዛ ቦታ ላይ ቤት የሰሩ ሰዎች ነገ ታሪክ መቀየሩ አይቀርም ቤታቸውን አፍርሰው ሊነሱሉ ይችላሉ ከህዝብ ጋር ተማክሮ ያላደረገ ሁሉ ሳሙኤልን የሚያህል ነቢይ እንኳን እግዚአብሔር የህዝቡን ድምፅ ስማ ነው ብሎ ያለው እየሰማችሁ ቅዱሳን የህዝቡን ድምፅ ስማ ይህን ሼር አድርጉልኝ ለሚሰሙ ሰዎች ማለት ነው እግዚአብሔር እንደዚህ ነው ያለው አይለቅም አራት ጥፍት በጎችን ሲያስከፍለው ዳዊትን ሲያስከፍለው እግዚአብሔር እንዲህ ያለው በነቢዩ በናታን ነው የነገረው አራት ጥፍ ትከፍላለ አለ ሲያስከፍለው የመጀመሪያው እዝራኤላዊት የምትባለው ከአኪናሆም ከተባለች የመጀመሪያቱ ሚስቱ የተወለደው አምኖን የተባለው ሰው ልጁ ማለት ነው ከትማር ከተባለች ከእቱ ጋር ሲሴስን አገኘ እሱ አልገለውም ብሎ በህጉ መሰረት እንኳን ቢተውም አቤሴሎም ወስዶ አንገቱን ቀልቶ ገደለው አንድ በጋትሉ ሞተ አምኖ የበኩር ልጁ የዳዊት የበኩር ልጁ የመጀመሪያ ልጁ ከኢዝራኤላይቷ ከአኪናሆም የተወለደው በዱር በዱር በገደል ሲሰደድ ያገባት የነበረችው እግዚአብሔር ሁለተኛ ከቤርሳቤሄን ኦሬዮን አስገድሎ ቤርሳቤሄን አምጥቶ ካገባት በኋላ ከእሷ የመጀመሪያ የጸነሰውን ወንድ ልጅ እግዚአብሔር ገደለው ይላል እግዚአብሔር ቀሰፈው ይላል ነግራችኋለሁ በዚህ ዘመን የሚሆን በየትኛውም ዘመን ይኑሩ ነገም እኛ በምናልፍበት ዘመን ያሉ የሰራዊት ጌታ ልዑል እግዚአብሔር ዳዊትን ቃል በቃል ካስከፈለው አዲስ ኪዳን እንደዚህ ይላል ሰው በሰፈረበት ነገር ይሰፈርለታል ሰው የዘራውን ያንኑ ያጭዳል ዛሬ ንጹሐንን ደም አፍስሰ ከሆነ ነገ አንተ ልጆች ደም የሚያፈሱ ይነሳሉ ማለት ነው ወይ እንደ መንግስቱ ኃይለማርያም ሸሽተው ካላመለጡ ከሀገር ካልሰደዱ በስተቃል ደም ቀላል ነገር አይደለም ማንም ቢሆኑ ከአማራ ስልጣንያዝ ከኦሮሞ ስልጣንያስ ከትግሬ ስልጣን ከጉራጌ ከአደሬ ስልጣን አይዶንኬር እግዚአብሔር አምላክ በስልጣን ላይ የተቀመጡ ሰዎች አላግባብ የሆነ ነገር በምድሪቱ ላይ ያደረጉ ከሆነ አይለቃቸውም ለምን እግዚአብሔር ሰውን በመልኩና በአምሳሉ ፈጥሮታልና የሰውን ደም የሚያፈስ ይላል ዘፍጥረት መጽሐፍ መራፍ ስድስ ላይ የሰውን ደም የሚያፈስ ደሙ ይፈሳል ይላል የእግዚአብሔር የአምላካችን ጠው ያውቃል ለምን ተብሎ ይባል እግዚአብሔር ሰውን በአምሳሉና በአርያው ፈጥሮታልና ይላል ዘመን ሊቆይ ይችል ይሆናል ሁለተኛይቱ ልጅ ሁለተኛውን ልጅ ከአቤሴሎም ሶሪ ከማንች ከቤርሳቤት ተወለደው የመጀመሪያው ልጅ ማለት ነው አምኖንን እግዚአብሔር ገደለበት ከእስራኤልቷ ከአይክናውም አራቱን በጎሽ ይከፍል አራት ከፍላለ ብሎ እንዳለው ሲያስከፍለው ነው እግዚአብሔር አምኖን ከቤርሳቤ የተወለደው የመጀመሪያ ወንድ ልጅ ሁለቱ አትሉም ሁለት ቀጥሎ ራሱ አቤሴሎም በዳዊት ላይ ተነስቶ መፈንቅለ መንግስት አደርጋለሁ ብሎ ሲል ሄዶ በዛፍ ላይ ተንጠልጥሎ ጸጉሩ ተይዞ በዛፍ ላይ ያንን የአማረ ፀጉር የአማረ ሹሩባ ይዞ መልከ መልካም ሆኖ በወንድሙ ላይ በአባቱ ላይ ግን መፈንቅለ መንግስት የሚያደርግ ደፋር እግዚአብሔር በቀባው ላይ ተነስቶ መፈንቅለ መንግስት ላይ የተነሳ በራሱ ጸጉር ተይዞ ተንጠልጥሎ ሞተ ሶስት አትሉ ሶስት በጎች አራተኛውስ አራተኛውስ በግ አትሉ አጊት ከተባለች ነች አጊት ነች መስለኛል አዶኒያስ ማለት ነው አራተኛው በግ አዶንያስ ነው ሰለሞን ነው መንገስ ያለበት ብሎ እግዚአብሔር በናታንም በኩል ተናግሯል አንድ ሁለተኛ ካህኑ አዶቅም ይተባበራል ከዚህ ነት ጋር ሁለት ራሱ ዳዊት ከዛ የመጀመሪያው ከቤርሳ የተወለደው ተወለደው ህፃኑ ከቀሰፈበት በኋላ እግዚአብሔር በእሱ ምትክ ሌላ ወንድ ልጅ ተወለደ አቤሴሎም ነው የተወለደው አቤሴሎም ከቤርሳ የተወለደው ልጁ ነው እግዚአብሔር አቤሴሎምን አይደለም በስልጣን ላይ ለማስቀመጥ የፈለገው ማ ሶሪ ሰለሞንን ማለት ሰለሞን የተወለደው የመጀመሪያው ልጁን ያን ህፃኑ ልጅ ከቀሰፈው በኋላ እግዚአብሔር ከቤርሳቤህ ሰለሞን የተወለደው ሰለሞን በነገሰ በተወለደበት ሰዓት ላይ እግዚአብሔር ለዳዊት ቤት የተናገረው ለዳዊት የነገረው ከወገብ ፍሬ የሚወጣ ከጉልበት የሚወጣ እሱ ቤት ትሰራልኛል ተብሎ የሰላም ሰው ነው በዘመኑ ረፍ ሰጠዋለው ብሎ ይዲዲያ ብሎ ይዲዲያ በእግዚአብሔር የተወደደ ብሎ በነቢዩ በናታን በኩል ስም ያወጣለት ህፃን ነው ሰለሞን እሱ በተወለደበት ሰዓት ላይ እግዚአብሔር ከዳዊት ቀጥሎ ሰለሞንን ነው የፈለገው በሹልክ ሹልክ ግን አገልጋዮችን በመያዝ የአገሩን ሽማግሌዎች በመያዝ ግማሹን ነገድ በማሳመፅ በማደራጀት መፈንቅለ መንግስት አድርጎ ዳዊት ተኝቷል ደክሟል ያ የትናንትና ክንዱ ሰይፍ አንስቶ አሁን መዋጋት አይችልም ከእድሜ እርጅና የተነሳ ማለት ነው ተኝቶ በነበረበት ሰዓት ላይ አንገቱን ቀልጥሼ ዛው በተኛበት ቦታ ላይ እሱ እንገድዬ ሰለሞንም ገና ህፃን ነው ማንንም ጭጭ አርጌ ከጦር አለቃው ጋር አቤኔር የሚባል አለ የጦር አለቃ ከእነሱ ጋር ተስማምቶ ዶልቶ ምናምን ነገር ማለት ነው ስልጣኑን ወስዳለው ብሎ ሲል እግዚአብሔር ዳዊትን እንዲህ ብሎ የተናገረው ቃል ልጅ ሰለሞን ነው ብሎ እንዳለው ማለት ነው የዳዊት አምላክ አዶንያስን አስገድሎ ራሱ ሰለሞን የገደለው መጨረሻ ላይ አራቱም በጎች ሲከፍል ዳዊት አምኖን የመጀመሪያ ልጁ ከቤርሳቢያ የወለደው የመጀመሪያ ልጁ እና አቤሴሎም ቀጥሎ አዶንያስ አራት በጎች አራት በጎች አራት ራሱ ዳዊት ነው ያለው አንድ ሰው ነበር ከተማ ውስጥ አንዲት በግ ነበረችው ደግሞ አንድ ሀብታም ነበረ አራት በጎች ነበሩት እና ያ ሀብታሙ ሰውዬ እንግዳ መምጣበት ሳት ላይ የድሃውን አንዲቷን ወስዶ አረደ የእሱ አራት እያሉት ምን ማለት ነው በጭሩ አራት ሚስቶች ነበሩት ዳዊት አንዱ ድ ዳዊት ያስገደለ ማለት ነው ኦሪዮ አንዲት ነች ተነቻለችው እሷም ናት። እሱን አስጠርቶ ባጭሩ ገደለው እና ዳዊት ራሱ እንዲ ያለ ያፉ ቃል ማለት ማለት ሌላ እንዲ አይነቱ ብድና ወይ ሌላ ነገር የሰራ ያለ መስሎት የሰራዊት ጌታ እግዚአብሔር ምስክር ነው ይህ ሰው የሞት ሰው ነው የሞት ሰው ነው አራት ጥፍ መክፈል አለበት አለ ዳዊት ራሱ ዳዊት ነቢዩ በዚህ ሰዓ ላይ ተቀብሎ ያሳው አንተ ነ አሉ እና አራት ጥፍ ትከፍላለ እንዳለው አራት በጎይ ሲከፍል ዳዊት አራት ልጆቹን ነው የሞቱበት ግልጽ አይደለም በደንብ ዛሬ ቁጭ ብለው ያስገደሉ ዛሬ ቁጭ ብለው በሰው ላይ አቀነባብረው በመርፌ የሚሆን በስናይፐር የሰውን ጭንቅላት በጥሰው የገደሉ እግዚአብሔር ምረት ካላደረገላቸው እነሱ እንኳን ቢያመጡ አያመልጡም ሲጀምር እነሱ እንኳን ቢያመልጡ የነሱ ልጆች እንደዚህ ወደሚሆኑበት ማለት ነው ምክንያቱም ዳዊት እንዳይሞት ክርስቶስ ከእሱ ዘር ስለሚወለድ ጌታ ዳዊትን ሊገለው አልፈለገም በቃ መሞቴን መርጣለ ብሎ ሲል ዮናታን አን ነው ናታን የተባለው ነቢይ አንታት ሞትም አለው ትከፍላታለ ግን አለ በህይወት ኖሮ ልጆችን ማጣት ማለት በሞት ቀላል ነገር አይደለም ያውም አራት ልጆች ከዳዊት ቤት የዳዊት ልጆች ምን ማለት ነው እግዚአብሔር ኢትዮጵያ ምድር ላይ እስላሙም በህምነቱ ክርስቲያኑም በክርስትናው በአንድም በሌላ መንገድ ወደ ፈጣሪ ወደ እግዚአብሔር ጮኋል እግዚአብሔሮች ሰው ስጠን ብለን ሁላችን ጮሆናል ታችሁ እንዳታቋርጡ ሁላችን አልቅሰናል እግዚአብሔር ምድሪቱን አንድ የሚያደረግ በወንድሞች መካከል እየፈረሰ ያለው ነገር አንዳንድ ሰዎች ፖለቲከኞች መስያችሁ ሊሆን ይችላል ፖስት ያደረግኩትን ማለት ነው የኢትዮጵያ ነህሚያዎች ብያልኳቸው ነህሚያ የሰራው ስራ የፈረሰችውን የኢየሩሳሌምን ቅጥር ነው እንደገና የሰራው አሁን በኢትዮጵያ ውስጥ ያሉ መንግስት ባለስልጣናት ለኢትዮጵያ አንድነት እየሰሩ ያሉ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ማለ ለማ መገርሳ እንደዚሁም ደግሞ ደጉ የሚባለው የአማራው ክልላዊ መንግሥት መንግስት ፕሬዚዳንት እነኚህ ምድሪቱን እግዚአብሔር አምላክ ምስክር ነው እነሱ ስለሚሰፍሩልን ስለሚቆርሱልን አይደለም በመልክም አያቁኝም እኔም በሚዲዮ ካልሆነ በስተቀር አላቃቸው ግን ለኢትዮጵያ ምድር ኢትዮጵያ እንዳገር ጸንታ እንድትቆም አንድ ብሔረሰቦች ተከፋፍለው ተበታትነው እንዳይቀሩ ትልቁን ፒለር የተጫወቱት እነኚህ ሰዎች ናቸው የተጻፋ አንብበን አይደለም በአይናችን አይተን ነው በርቀትም ቢሆን ማለት ነው እናንተ እንደ ቀላል ነገር አይታችሁት ሊሆን ይችላል እግዚአብሔር ምድራችን ላይ እኮ ሰይጣን ያቀደውን እቅድ በእነኝ ሰዎች በኩል ነው እንጂ እግዚአብሔር ያበረደው አሁንም እንኳን እንደዛው እየተፍጨረጨረ ማለት ነው የጠላት እጅ ነው የሰይጣን እጅ ግን ክፉ ሰዎች አሉበት የኢትዮጵያ ነህሚያዎች ያልኳቸው አለ ምክንያት አይደለም በወንድሞች መካከል የተፈጠረውን ቅጥር እየፈረሰ ያለውን ቅጥር ወይ ደግሞ ፈርሶ የነበረውን ቅጥር መልሶ እየገነቡ ማለት ነው ለምሳሌ አትሉኝም ከኤርትራ ምድር ጋር ከኤርትራ ህዝብ ጋር ከኤርትራ መንግስት ጋር ፈርሶ የነበረውን ነገር እንደገና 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 እንዲስተካከል እንደገና የሰላምና የእርቅን ውይይት እንዲያደጉ የተነገረው በዶክተር አብይ አህመድ ዘመን ነው ቀጥታ ሊትራሊ የሆነው ማለት ነው እንፈልጋቸዋለን ወንድሞቻችን ኤርትራውያን ማለት ነው በአገርነታቸው አገርነታቸውን ይዘው መቀጠል ይችላሉ በወንድምነት ግን በሰላም ወጥተን መግባት አንዱ ከአንዱ ጋር በሰላም መነጋገር አንደኛው ወደ አንደኛው ሄዶ በመንፈሳዊም ነገር በፖለቲካም በተለያየ አይነት ነገር መነጋገር አለብን ይህንን የሚያደርጉ እግዚአብሔር አምላክ ብቻ ያስነሳቸው ሰዎች ናቸው ሰዎች በግፍና በመከራ ውስጥ ሆነው እንዲሞቱ ማለት ነው እኛ እኛናይም ስንት ሰው በወህኒ ቤት እንደሞተ እኛ ስንት ሰው በመቅጫ ቦታ እየተባለ የተቀጡትን መቀጣት እግዚአብሔር አይቷል ያደረጓትን ይደረግበታል ኢየሱስ አላለም እንዴ ያደረገውን ይደረግበታል ሰው የዘራውን ያንኑ ያጭዳል ነው ብሎ ያለ ያንኑ ያጭዳል አሰቃቂ በሆነ አገዳደል ሰዎችን እየገደሉ የወንድ ልጅ ብልትን ከድንጋይ ጋር እያሰሩ እያንጠለጠሉ ሴቶችን ጥፍራቸውን እየነቀሉ የፈለገ ጥፋት ቢያጠፋ መንግስት አባት ነው አባት ልጆቹን በሚቀጣበት መቅጣት ነው እንጂ የሚቀጣው ህዝብን ሽባና እያደረገ እውር እያደረገ ው የተናገሩት ራሳቸውም ናቸው አንደኛ እኛ እንደ ክርስቲያን እግዚአብሔር ከጠራቸው ሰዎች ጋር ከሰሜን ኢትዮጵያ እስከ ደቡብ ከምስራቁ እስከ ምዕራቡ በጎረቤታችንም ካሉ አገሮች ከወንድሞቻችን ከኤርትራውያንም ከኢትዮጵያውያንም ጋር በሰላም ለመኖር የሰላም ሰዎች ያስፈልጋሉ የሰላምን ሰው ደግሞ እግዚአብሔር ሰጥቶናል የፍቅርን ሰው እግዚአብሔር ሰጥቶናል ትናንትና የተደረገውን ነገር በመንግስቱ ኃይለማርያም ዘመን ተደርጎ ቢሆን ኖረው ጠባቂያቸው የተባሉ ሰዎች እዛው ጋር ያሉትን በጥርጣሬም ያዩትንም ያላዩትንም በስናይፐር ነበር የሚጨርሷቸው በመትረየስ ማለት ነው እማይቸኩሉ ለነገሮች ሁሉ የማይቸኩሉ እንኳን በመንግስቱ ኃይለማርያም ማርያም አይደለም እማይቸኩሉ ማለት ነው የምረት ልብ ያላቸው ቢገኙም እንኳን እንዲቀጡ ማለት ነው ትናንትና የተደረገው ጠቅላይ ሚኒስተር ዶክተር አብይ አህመድን ብቻ አይደለም የተደፈረው የኢትዮጵያ ህዝብን የተደፈረው እኛን ሁሉ ነው የደፈሩት እውነት ለመናገር ኢትዮጵያዊ ስለሆንኩ ማለት ነው ኢትዮጵያዊ ነ በምድር ኢትዮጵያዊ ሰዎች ነን በቃ ኤርትራውያንም ኤርትራውያን ናቸው ሱዳኑም ሱዳን ነው እስራኤሉም እስራኤላዊ ነው ኢትዮጵያውያን ነን ህዝባችንን መሞት የለበትም ያጠፋ ሰው መቀጣት አለበት ሲቀጣ ግን አግባብ ያለው ቅጣት አለ የዘሯትን ያጭዷታል አግባብ ቅጣት አለው ሲቀጣ አንድ ሰው አግባብ ቅጣት አለው አባት ልጁን በሚቀጣበት ነው የረኞች አለቃ አለ ይሄ እኮ ህዝብ ጌታ ኢየሱስ የሞተለት ህዝብ ነው ይሄ ህዝብ ጌታ ኢየሱስ የሞተለት ደሙን ያፈሰሰለት ስጋውን የቆረሰለት ህዝብ ነው ባሪያውና በመልኩ የፈጠረው ህዝብ ነው ትናንትና ማንም ከሰፈር ላይ ተነስቶ ማንም ኬትም ከዩኒቨርሲቲ የሚምጣ ከጫካ የሚምጣ ኬትም ከናሳ የሚምጣ ከማርስ ላይ ከአሜሪካን የሚምጣ ከየትኛውም ቦታ ላይ ይምጣ በህዝቡ ላይ ከሰለጠነ በኋላ ጮማ ቆርጦ ጠጅ ጠጥቶ ጠግቦ ህዝብን አላግባብ የሚቀጣ ከሆነ የሰራዊት ጌታ ልዑል እግዚአብሔር ዳዊትን ገልብጦ ነው የቀጣው አልኳችሁ ነገራችኋለሁ ዳዊትን እንዲያለቀቃቸውም ሰለሞንን በንጉሱ በሰለሞን ጥፋት ምክንያት እስራኤል ለሁለት ተከፍሏል ከአኑማ እስራኤል ለሁለት ተከፍሏል መንግስትን ከሰለሞን ላይ ቀድጄ አስሩን ነገድ ላንተ ብሎ በባሪያው በነቢዩ በአኪያ አፍ ለኢዮርበአም ትንቢት የተናገረለት ማለት ነው በሰለሞን በደልና ጥፋት ምክንያት ነው እስራኤል ለሁለት የተከፈለው የኪዳን ህዝብ ለሁለት የተከፈለው እግዚአብሔር ሲቆጣ ለሁለት ነው የከፈለው በሳኦል ዘመን የገባኦንን ሰዎች እያሱ ቃል ኪዳን የገባላቸውን ሰዎች እስራኤል ከግብፅ ምድር ሲወጣ በመንገድ ላይ የገባኦን ሰዎች እያሱን አታለው ከሩቅ ምድርን የመጣኑ ብለው ባሉ ሰዓል ላይ የበሰበሰ እንጀራ ይዘው የሻገተ እንጀራ የወይን ጠጅ የበሰበሰ ልብስ ለብሰው ከሩቅ አገር ነው የመጣኑ ብለው እያሱን አታለውት ቃል ኪዳን ገባላቸው መጽሐፍ ቅዱስ ነው ምነግራችሁ ገባኦናውያንን ላይገሏቸው እያሱና እስራኤላውያን በዘመኑ ማሉላቸው የማሉላቸው በያህዌ አምላክ በእስራኤል ቅዱስ አምላክ ስም ነው ማሉላቸው ይህን ታሪክ ሳኦል ያውቃል ይህን ታሪክ ማንኛውም ነገስታት ያውቃል ምክንያቱም እስራኤል የሚያደርገውን ነገር ሁሉ በነገስታት መጽሐፍ የተጻፈ አይደለም ምን ይላል በነገስታት መጽሐፍ ብቻ የምተጻፈው ይህ 39ጠኙ የቡሊኪዳያን መጽሐፍት እጃቸው ላይ አለ ተጽፏል ያቃሉ ሳኦልም ያውቃል፣ ዳዊትም ያውቃል፣ ሰለሞን ያውቃል ሁሉም ያውቃሉ በነገሱበት ዘመን የህጉን መጽሐፍ ነገስታቱ እያመጡ እንዲያነቡ የእግዚአብሔር ቃል ያዛል ካህናት እየመጡ ያነቡላቸዋል ይተርጉሙላቸዋል የገባኦንን ሰዎች በማናለብኝነት በያሱ ዘመን በእግዚአብሔር ስም የተማለላቸውን ገባኦናውያንን ወጥቶ ሳኦል ጨረሳቸው እግዚአብሔር ከሰማይ ተቆጣ እግዚአብሔር ከሰማይ ተቆጣ ገባኦን የቃል ኪዳን ህዝብ አይደለም አዛብ የተባሉ ናቸው አምላካቸው የእስራኤል አምላክ እግዚአብሔር አይደለም ቃል ኪዳን ባይኖራቸውስ አምላክ ግን አላቸው እነሱ ጌታን ባያቁትም የአህዌን ባያቁትም እግዚአብሔር ግን ያውቃቸዋል አይ ሳኦል ነው የጨረሳቸው የቃል ኪዳን ልጄ ነው ይበላቸው ብሎ አላለም። ለምን በእግዚአብሔር ስም ምለውላቸው ላያጠፏቸው ከማሉላቸው በኋላ ቃለ እግዚአብሔርን ችላ ብሎ ቃል እግዚአብሔርን አልታዘዝ ብሎ ሳኦል ትቢተኛ ነበር እልከኛ ነበር የእግዚአብሔርን ቃል አይታዘዝም አማሌቅን አጥፋ ይለዋል አማሌቅን ሄዶ አያጠፋም እግዚአብሔር ግን እንዳታጠፏቸው ብሎ እነሱም አናጠፋችሁም ብለው ምለውላቸው ያስቀምጧቸውን ሰዎች ያጠፋል እግዚአብሔር አጥፉ ያሏቸውን አማሌቀንን አያጠፋም ሳኦል እግዚአብሔር አይጥፉ ብሎ ያለውን ገባኦናውያንን ያጠፋል ሳኦል ጌታ በመንፈሴ ላይ የሚያመጣው ነው የምናገረው ምንም ማስታወሻ የለኝም ታዲያ በገባኦናውያን መቀጣት ምክንያት ወይ ደግሞ በገባኦናውያን መሞት ምክንያት እስራኤል ዋጋ ከፍሏለ በደንብ በዳዊት ዘመን እግዚአብሔር ረሃብ እና ቸነፈር በምድሪቱ ላይ አመጣ ዳዊት ወደ እግዚአብሔር ሲጸልይ ምንድነው ሩቱ ችግሩ ምንድነው ብሎ ሲል ዶክተር አብይ እንዳለው ማን የኢትዮጵያን ሩት ከውስጥ ያለው ችግር የቱ ያለው የአንድ ነገስታት የሁለት ነገስታት ታሪክ ብቻ አይደለም ያለው የቆየ ትቢት የቆየ እርስ በርስ አለመቀባበል የምናወራው አማርኛ ወይ ኦሮምኛ ወይ ትግርኛ እና ምን አለው በሳኦል ዘመን አለው እግዚአብሔር ዳዊት በሳኦል ዘመን እያሱ ከግብፅ ምድር ከወጡ በኋላ እስራኤላውያን በምድረ በዳው እየሄዱ እያሉ ገባኦናውያን አግኝተው ቃል ኪዳን ገብተውላቸው ነበር በስሜ መሀላ ምለውላቸው ነበር ላይገሏቸው ቃል ኪዳን አፍርሰው ስለገደሏቸው ይህ ቁጣ የመጣው ስሜን ባህዛብ መካከል እንዲነቀፍ አርጋችሁታል ለዚን ለዚህ የመጣው ብሎ አለው ታዲያ አሁን የገባኦንን ሰዎች ዳዊት መጠየቅ ነበርበት እንዲታረቁ ማለት ነው ካሳ አላቸው ዳዊት ካሳ ልክፈላችሁ እግዚአብሔር ተናግሯል በኢያሱ ዘመን ተምሎላችሁ ነበር ከእኛ ጋር እንድትኖሩ መካከላችን በአምላካችን ስም ነበር የማለላችሁ እያሱ ጃሽዋ ያንን ቃል ኪዳን ግን ተላልፎ ሳኦን ልጆቻችሁንና እናንተን ጨርሷል ከዚህ ምክንያት የተነሳ ደግሞ እግዚአብሔር አምላካችን ያህዌ አድሎ የማያደረግ ነው የአዛብም አምላክ ስለሆነ የእስራኤል አምላክ የአዛብም አምላክ ስለሆነ አዛብ አምላካችን ነው ብለው አይወቁት እንጂ አምላካቸው እንደሆነ እግዚአብሔር ስለሚያቅ የጥንት አሶራውያን የነነዌም አምላክ ነው አደል ያለው ጌታ ለነብዩ ለባሪያው ሌዮናስ ሂድ ወደዛች ወደ ታላቂቱ ከተማ ወደ አሶር ወደ ነነዌ ሂድ ስበክላቸው በሶስት ቀን ውስጥ ነው ነነዌ የምትገለበጠው የንስሐ ድል እንኳን አልተሰጣቸውም ነገር ግን ከንጉሱ ጀምሮ እስከ ህዝቡና እስከ እንስሳው ድረስ ሶስት ቀን ተዘግተው ጾመ ነነዌ እያሉ እንደሚቀልዱት እንደዚህ አይደለም ድራፍት እየጠጡ የጾም በየ እየበሉ ነይ ነይ ጾም እያለ ጾመ ነነዌ ማለት እንስሳ እንኳን እህል ያልበላበት ወይ ሶሪ ሳር ያልበላበት ውሃ ያልጠጣበት ጥጆች ከበረት ያልወጡበት ከጋጥ ያልወጡበት ህፃናት ሁሉ ሳይቀሩ ጡት ያልጠቡበት ቀን ነው ሶስቱ ቀን ሦስቱ ቀን ተዘግተው እንሰሶች አልተሰማሩም ንጉሱም ዙፋኑ ላይ ቁጭ ብሎ ልብሱን በስርዓት ለብሶ የተቀመጠ አይደለም ምልላችሁ ፈልጌ ነው እግዚአብሔር የአሦራውያንም አምላክ ነው ዮናስን ልኮት በሶስት ቀን ውስጥ ነው የምትገለበጠው ብሎ አለ ህዝቡ መልካም ምላሽ መለሰ በአጭር ቃል እግዚአብሔር እንዲህ አለ ዮናስ ለምን አልተገለበጠችም ነነዌ ብሎ ባኮረፈበትና ባዘነበት ሰዓል ላይ እግዚአብሔር ቅልና በቀለለት በዚያው ቀን ፀሐይ መታት ትል በላቻት ከስር ደረቀች በዛች ቅል ምክንያት ነቢዩ ዮናስ የአማቴው የተባለው አማቴው አባቱ ነው ቴልጌልፌር ነው ማ ጋቴልፌር የሚባል ቦታ ላይ የተወለደ ነገደ ዛብሎን ውስጥ ያለ ቦታ ነው ጋቴል ፌር በያሱ መጽሐፍ ምዕራፍ 25 ቁጥር 10 ላይ አለ ጋቴል ፌር የተባለች ቦታ ላይ ተወለደ ነቢዩ ዮናስ ባሪያው ነቢዩ ዮናስ ሄድና ለነው ስበክላት አለው ነው አምላክ ነው ላችሁ ፈልጌ ነው ዮናስ በዚህ ምክንያት ከአምላኩ ከእግዚአብሔር ጋር ሲከራከር እግዚአብሔር አንተ ላላበቀልካት በቀልካት ላላጠጣሃት ወይ ደሞ ላልቆፈርካት ቆፈርካት ላል ቅል በአንድ ቀን በቅላል አንተ የፀሐይ መከለያ ለሆነችት ማች ቅል እኔ እሷን እንድትደርቅ አድርግ በዚህ ምክንያት አንተ እየተቆጣ ነው አንተ እንግዲህ ላላ በቀልቃት ቃት ቅል ይሄን ናህል የምትሆን ከሆነ እኔም ደግሞ አለው እግዚአብሔር ቀኝና ግራቸው ለሚያቁ ሶሪ ቀኝና ግራቸው ለማያቁ ለመቶ ሀያ ሺህ ህዝብ ለሚኖርባት በዚያን ዘመን እግዚአብሔር ቃል ቁጥሩ ሳይቀር የሚነግረን አንድ መቶ ሀያ ሺህ ህዝብ ይኖር ነበረ ነቢዩ ዮናስ በነነዌ ላይ ሄዶ ሲሰብክ ታላቂቱ ነነዌ የተባለችው የአሶራዋና ከተማ የአሶራውያን ማለት ነው እግዚአብሔር እንዲህ ብሎ አለ ያሳዝኑኛል አሉ እኔም ቀኝና ግራቸውን ለማያውቁ ለአሶራውያን ለነነዌ ሰዎች አላዝንምን አለው ጨርሳቸው እንጂ ፍጃቸው እነሱ እንደሆነ እስራኤላውያን አይደሉም አዛብ ናቸው እኛ እንደምንለው አይደለም እግዚአብሔር ብሎ የሚለው የሚያየው ህዝቡን እግዚአብሔር የአዛብን ማምላክ ነው ለአባታችን ለአብርሃም ሲናገር የተገረዙትን በእምነት እስራኤላውያን ማለት ነው ያልተገረዝኑን ደግሞ አዛብን በእምነት ያጸድቅ ዘንድ እግዚአብሔር በእምነት የምንጸድቅበትን አሰራር ነው በቡልኪዳንም ላይ በአዲስ ኪዳንም ላይ ለአዛብም ለእስራኤልን ቤት ያስቀምጠው ስለዚህ ለአዛብም አባት አደረኩ ተብሎ ነ የተጻፈው ለአባታችን ለአብርሃም ማለት ነው ገላትያ 3 ላይ እንግዲው እናንተ የክርስቶስ ናችሁ እንደ ተስፋው ቃል የክርስቶስ ከሆነ የክርስቶስ ከሆናችሁ እንደ ተስፋው ቃል የአብርሃም ቃል የአብርሃም የተስፋው ቃል ወራሾች ናችሁ ነው ብሎ ያለ እግዚአብሔር ሰው እንደሚያያይ ልፈልጌ ነዚ የገባ አሶራውያን ጋር አዛብ ብሎ እንደሚባለው ማለት ነው እግዚአብሔር መጣ ዳዊትና በዳዊት ዘመን የነበሩትን ሁሉ እግዚአብሔር በመቅሰፍት ሲጎበኝ በሳኦል ዘመን ገባኦናውያንን ገላዋቸዋል ከገባኦን ሰዎች ጋር ተስማማለው ገባኦናውያንን ዳዊት ሄዶ ጠይቃቸው አዎ አንተ ከመንገስ በፊት ሳኦል ነግሶ ነበር የእኛን አለቆች የእኛን ታላላቆ ታናናሾች ውስዶ ጨርሷቸዋል እና ምን ካሳ ልስጣችሁ ብር ልስጣችሁ ወይ መሬት ወይስ ደግሞ ሌላ የሚቆጠር ሀብት ልስጣችሁ ብሎ ሲላቸው የገባኦን ሰዎች አንፈልግም አሉት ታዲያ ከእስራኤል አለቆች የተባሉትን መርጠስጠን አሉት እነሱን እንገላቸዋለን አሉት በቃ የእግዚአብሔር ቁጣ እንዲቀለቀል እንደዛ ነበረ የነበረው ዳዊትም ያ ጀግናው ዳዊት እስራኤልን ቆጥሮ ሰጠ የሚሰቀሉትን ማለት ነው መልላችሁ ፈልጌ ንን ኮንሲኮንሲ አለው እግዚአብሔርን እንፍራ ለግ ለአንድ ሁለተኛ ለማህበረሰባችን ሁለት አሁን ጋ እንኳን መቶ 8 አንድ ሰው እያየ ነው መቶ 8 አንድ የሚሆን ሰው መቶ 8 ሰው የወጣችሁበት ብሔር አለ ለብሔሮቻችን ከወጣንበት ማህበረሰብ ከወጣንበት ሀገር ለእያንዳንዱ የጌታ የኢየሱስ ክርስቶስ ትምህርት ከዚህ በፊትም እንዳየኑ ፍቅርና ምህረት ስለሆነ በጠቅላይ ሚኒስትር ዶክተር አብይ አህመድም እየተነገረው ለምድሪቱ ያለ ይሄ ነው የሚያኗኑረንም ይሄ ነው አንድ ሁለተኛ እንደ ክርስቲያን እኛ መጸለይ አለብን ሁለተኛ በጌታ ቤት ሆነን በጌታነን ብለን ሰውን በዘሩ በቋንቋው በሃይማኖቱ የምናውቅ ከሆነ እሱ ትክክል አይደለም ትክክል ያልሆነውን ትክክል አይደለም ብለን እንናገራለን እንጂ ሰውን ከውስጥ ከጥላቻ የምንጠላበት ኢየሱስ ክርስቶስ አላስተማረንም እኔ ዛሬ ሳስብ የዋልኩት ይንገራችሁ አንደኛ ሰውን በቋንቋውና በዘሩ ወይ በሀብትና በንብረቱ የሚያውቁ ሰዎች ክርስቲያኖች ከሆኑ እነሱ እውነተኛ ክርስቲያኖች አይደሉም ደግመዋለሁ ሰውን በቋንቋውና በዘሩ እንደዚሁም ባለው ሀብት የሚያውቁ ሰዎች ክርስቲያኖች አይደሉ አንድ ሁለተኛ ሰውን አሁንም በቋንቋውና በዘሩ በብሔሩ የሚያውቁ ሰዎች ኢትዮጵያውያን አይደሉም ኢትዮጵያዊነት ማለት ኦሮሞ ብቻ አይደለም ኢትዮጵያዊነት ማለት አማራ ብቻ አይደለም ኢትዮጵያዊነት ማለት ትግሬ ብቻ አይደለም ኢትዮጵያዊነት ማለት ጉራጌ ብቻ አይደለም ይሄ ከዚህ በፊትም ተናግሬዋለሁ ኢትዮጵያዊነት ማለት የሁሉም ብሔር ብሔረሰቦች መኖሪያ ናት ስለዚህ ሰውም በብሔሩና በቋንቋው የሚያውቁ ሌሎቹ ለሌሎቹ ምንድ ለሌሎቹ ክብር የሌላቸው ሰውን በብሔሩ ማያከብር ሰውን በቋንቋው ማያከብር ይህ ኢትዮጵያዊ አይደለም ሲጀምር በምድር ጉዳይ ማለት ነው ቀጥሎም እንደገና ሰውን በቋንቋውና በብሔሩ እያወቀ ቸርች ውስጥ የትኛውም ክርስትና ሃይማኖት የተባለ ውስጥ ይቀመጥ ቸርች ውስጥ ሰውን በቋንቋው ሰውን በብሔሩ ሰውን በመልኩ ለይቶ የሚወጣ የሚገባ የሚያናግር የሚለይ እሱ ክርስቲያን አይደለም ክርስቲያን ከሆነ የስም ክርስቲያን ነው ክርስቶስን አያውቀውም ጳውሎስ እንዲህ አለ ሰውን በክርስቶስ መሆኑን እንጂ ከዚህ በኋላ በስጋ አላውቅም ነው ያሉ የዳኑም ሰዎች ሁኑ ያልዳኑም ሰዎች ክርስቶስ ዋጋ የከፈለላቸው ሰዎች ናቸው ክርስቶስ የሞተላቸው ሰዎች ናቸው እነሱ ዋጋ እንደተከፈለላቸው ይወቁም አይወቁም ይመኑም አይመኑም የእግዚአብሔር አብ ልጅ ግን ስለ እነሱ ተሰቃይቷል ስለእኛም ተሰቃይቷል እግዚአብሔር አምላክ ለዘላለም ስሙ ይባረክ ስለዚህ ለጽድቅ ለቅድስና እግዚአብሔርን ለመፍራት አብሮ ለመኖር እንትጋ ከእግዚአብሔር የተጠሩ ሰዎች ስቃይ ይበዛባቸዋል ነገር ግን ስለ ዳዊት የሚጸልዩ በምድሪቱ ላይ የነበሩ ሰዎች ነበሩ በዘመኑ ቅሬታ የሆኑ ሰዎች ይሄም ብቻ ሳይሆን ይሄም ብቻ ሳይሆን ከዳዊት ጋር በመተባበር አብረው የቆሙ ሰዎች ነበሩ ዳዊት በአንድም በሌላ መንገድ በድፍረት የሚሆን በስተት በእግዚአብሔር ፊት ቢበድልም ነገር ግን አምላኩን እግዚአብሔርን የሚፈራ ሰው ነበር በህይወት ዘመን ሁሉ የእግዚአብሔርን ሀሳብና ፍቃር ካገለገለ በኋላ አንቀላፋ ተብሎ አዲስ ኪዳን ላይ የተጻፈለት መልእክት ዳዊት ነው ስለዚህ ነግራቸዋለሁ ከእግዚአብሔር ጋር የሆኑ ከእግዚአብሔር ጋር የቆሙ የእግዚአብሔርን ሐሳብ በህዝብ መካከል እንዲሆን የሚያደርጉ አሁን እንዳየኑ አሁን እንዳየኑ በምድራችን ላይ ምረት አንደኛ ፍቅር ምረት ፍቅር ምረት አንድነት ምረት ፍቅር አንድነት የእግዚአብሔር አብ ልጅም መጥቶ የነገረን ይህንኑ ነው መቶ ፍቅሩን ያሳየን መቶ ምረቱን የሰጠን መጥቶ አንድነትን የሰበከን ግልጽ አይደለም እንዴ ሉቃስ ማርቆስ ማቴዎስ እንትነ ሐዋርያ ስራ ሮሜ ማለት የለበትም ዛ መድረክ ላይ ብሎ ቢል ያሳፍራል እያልኩ አይደለም ምረት ፍቅር አንድነት ምረት ብሎ የሚለው ፍቅር ማ ይቅርታ አለበት ምረት ይቅርታ ምረት እግዚአብሔር አምላክ የተባረከው ስለዚህ እንጸልይ እንጸልይ ገና የጠላት እቅድ በጣም ብዙ ነው እንጸልይ በጣም መጸልይ ያለብን ፕሊስ ባገኛችሁት አጋጣሚ ለምድራችን ለኢትዮጵያ እንደዚሁም ደግሞ ለኤርትራ ወገኖቻችን እንጸልይ መልካሙ ዘመን እንዲመጣ መልካሙ ዘመን እንዲመጣ ይህንን የሚያደርግ በአንድም በሌላ መንገድ በሌላ መንገድ ትውልድን ደም ሲያፋስስ የነበረ ዘንዶ ከዚህ በኋላ እንዳይቀ ነው ክፉን ምክር የሚያስቡ ይህን ቃል ልብብላችሁ ይሁት ኢዮብ መጽሐፍ ምዕራፍ 12 ቁጥር አምስት ላይ የመጨረሻ ቃሌ ነው አንድ ሰው ፖስቶ ያደርገው እዛጋ ጋር ለሚያይ ሰው ለምታዩ ሰዎች እንድታዩት ኢዮብ መጽሐፍ ምዕራፍ 12 ቁጥር አምስት ላይ አንድ ሰው ፖስት ያደርግልኝ እግዚአብሔር አምላክ ይባርካችሁ ጨርሻ

ለኢትዮጵያ የሚያስፈልገው ይሄን ነው ብሎ ያለው ጠቅላይ ሚኒስትሩ ልክ ነው ይሄን የሚያስፈልገው እዮባ 512 አንድ ሰው ፖስት ያረግልኛል እዮባ 12 እግዚአብሔር አምላክ ለዘላለም ሱሙ የተባረክ ይሁን አነባው ልጅ እናንተ ፖስት እያደረጋችሁት እዮብ 5:12 ላይ እግዚአብሔር እቃ እንደዚህ ይላል እጃቸው እጃቸው ምክራቸውን እንዳይፈጽም የተንኮለኞችን አሳብ ከንቱ ያደርገዋል ይላል እግዚአብሔር ማለት ነው ከንቱ የሚያደርገው እግዚአብሔር ነው ምን እንዳይል እጃቸው እጃቸው ምክራቸውን እንዳይፈጽም የመከሩትን ክፉ ምክር እንዳይፈጽም ይሄ እጃቸው ሰው ምክርን የሚመክረው በልቡ ነው በልቡ ይመክራል በእጁ ይፈጽመዋል እጃቸው ምክራቸውን እንዳይፈጽም ምክራቸው እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ይላል ቀጥሎስ እግዚአብሔር አምላክ ባርከ አማኑኤል ንኪ በትግርኛም ቢሆን ጥሩ ነው እግዚአብሔር አምላክ ባልክ እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ይላል ቀጥሎ ጠቢባንም በተንኮላቸው ይይዛቸዋል ጥበበኞች ነን ብለው ሰውን ለመግደን ህዝብን ለመበተን አገርን ለመረበሽ የእኛ ጥበብ ነው ብለው የሚሉትን በሚያሴሩት ተንኮል በዛው ተንኮል ይይዛቸዋል ይላል ይህ የአምላካችን የእግዚአብሔር ቃል ነው ማነበው ጠቢባነን ብለው የሚሉ ጥበባለን ብለው የሚሉ ሰውን ለማጋጨት ሰውን ለማጋደል ወንድምን ከወንድም ለማገፋፋት አገርን ለመከፋፈል ጥበባቸው ለክፋት ነገር የተጠቀሙ ሰዎች እጃቸው ምክራቸውን እንዳይፈጽም ይህንም በጸሎታችሁ ጊዜ ጸልዩት ን የእግዚአብሔርን ቃል በአንድ ያዙትና እጃቸውም ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ይላል አምላካችን እግዚአብሔር ብለን ነው መጸለይ ያለብን ክፉ ሰዎች የመከሩትን ምክር በልባቸው ያሰቡትን ቁጭ ብለ የተመካከሩትን ይጃቸው እንዳይፈጽመው ተንኮላቸውን ሐሳባቸውን ከንቱ አድርገው ብለን መጸለይ አለብን ከዚያ ጠቢባንም በተንኮላቸው ይዛቸዋል ጥበበኞች ነን ብለ ይላሉ እንጂ ጥበብ ሰውን ለመግደል አገርን ለማጥፋት እንዳልኩ ትውልድ ለትውልድ ለመበታተን የሚጠቀሙበት ጥበብ ቢኖራቸውም ለመልካም ነገር አይጠቀሙበትም እግዚአብሔር ግን በዛው በተንኮላቸው እነሱ ጥበብ ነው ብሎ የሚጠሩት በዛው በጥበባቸው ይይዛቸዋል በተንኮላቸው ጥበብ ማለት ነው ከዚያስ የጠማሞችን ምክር ይዘረዝራል የጠማሞችን ምክር ይበትነዋል ማርያም የጌታ እናት ቅዱስ ድንግል ማርያም የጸለችው ማለት ነው ትቢተኞችን በልባቸው ሐሳብ በትኗቸዋል እንዳለች ትቢተኞች የሆኑ ሰዎች ምንማነው የጌታናት ድንግል ማርያም የተናገረች ትዚላችኋል በሉቃስ ወንጌል ምዕራፍ አንድ ላይ ያለው ማለት ነው ትቢተኞችን በልባቸው ሐሳብ ይበትናቸዋል ምን ማለት ከልባቸው ሐሳብ ጋር ትቢተኛ የሆኑ ሰዎችን እግዚአብሔር ሐሳባቸውን ከልባቸው ሲበትን እነሱንም ነው ጭምር የሚበትነው ያው ሉቃስ ላይ ነው የተጻፈው የጌታ እናት ድንግል ማርያም ልጅ ወንደር ወንደርፉል ጸሎት እኔ በጸሎቴ መካከል እያነሳው ምጸሌው ጸሎት አንዱ ነው ይህንን እግዚአብሔርን ቃል ቀጥታ ነው የማወራው ትቢተኞችን በልባቸው ሐሳብ በትኗቸዋል ያለችው በትኗቸዋል የያይቆብ አምላክ ዛሬም ትቢተኞች የሆኑ በልባቸው ክፋትን የሚመክሩ ይበትናቸዋል አንደኛ ጥበባቸውን ከንቱ ያደርገዋል በተንኮላቸው ይይዛቸዋል ትቢተኞችን አንደኛ ራስ አንደኛ በልባቸው ያለውን ሐሳብ ይበትነዋል ሁለተኛ እነሱንም ራሱ ይበትናቸዋል ጉባያቸውን ይበትነዋል ማለት ነው ምክር ይዘረዝራል ይላል በትንትን ነው የሚያደርገው ነው ብሎ የሚለው ጌታ ስሙ ይባረክ ይሄው እግዚአብሔር ቃል ከዛ እንዴት ይሆናሉ እነኚ እንደኛ ሰዎች በቀን ጨለማ ይገኛሉ ይላል ምን ማለት ነው ቀን ነው ግን ጨለማ ይሆንባቸዋል ይያዛሉ ያው እንዳየኑ ማለት ነው ይያዛሉ በቀን ጨለማ ይገኛሉ ለነሱ ቀኑ ጨለማ ይሆንባቸዋል እግዚአብሔር የልባቸውን ሐሳብ ሲበትን እግዚአብሔር ጉባያቸውን ሲበትን በቀን ላይ ሳሉ በጠራራ ፀሐይ ጨለማ ሆኖባቸው የሚሄዱት ግራ ገብቷቸው እግዚአብሔር አሳልፎ ይሰጣቸዋል ማለት ነው በቀተርም ጊዜ ይላል ያው ቁጥር 14 ነው ማነበው መጽሐፍ 5:14 በቀትርም ጊዜ በሌሊትም እንዳሉ ይርመሰመሳሉ ቀትር ነው ፀሐይ ነው በቃ ሰው ሁሉ ፀሐይ ነው እያለ እያራገበ ባለበት ሰዓት እነሱ በዚያን ሰዓት ሌሊት እንደሆነበት ሰው ልክ እንደዛ ነው የሚርመሰመሱት ምን ማለት ነው መሄጃ ጠፍቷቸው አንዱ ከአንዱ ግራ ሚገ ይህንን ሕያው አምላክ ቅዱስ እግዚአብሔር ነው የሚያደርገው አድርጎታልም ገና ያደርገዋል ከዚያስ ድሃውንም ከአፋቸው ሰይፍ ይላል አንድ ከያኑም እጅ ያድነዋል ቀጥሎስ ለሚስኪኑ ተስፋ አለው ክፋት ግን አፏን ትዘጋለች ይላል ክፋት አመፅ ደማፍሰስ እልቂት በሰው ላይ ክፉን ምክር የሚመክሩ አፏን ትዘጋለች ይላል የክፋት አፍ የአመፃ አፍ ክፋት ራሱ አፍ ኖሮት ሰውን ተውሶ ሰይጣን እንደ ፈረስ የሚጠቀምባቸው ሰዎች ክፉን ለሚያደርግ ሰው በአመፃው መንገድ ለሚሄድ ሰው በንሳ የማይመለስ ሰው ሊቅ ይሁን ደቂቅ የሃይማኖት መሪውን የአገር መሪ ሀብት ኑረው ዶላሩ አያድነውም የትኛውንም መሳሪያ የትኛውንም ትጥቅ ይታጠቅ የታጠቀው ትጥቅ አያድነውም የሰራዊት ጌታ ልዑር እግዚአብሔር በዛ ቤት ላይና በዛ ሰው ላይ እጁን ያነሳበት ቀን የምረት ጽዋው ከዛ ሰው ላይ እግዚአብሔር የዘጋበት ቀን የአመፃው ጽዋ በዛ ሰው ላይ የሞላበት ቀን ወይ በዛ ምድር ላይ ወይ በዛ ቡድን ላይ የሞላበት ቀን የሰራዊት ጌታ ልዑር እግዚአብሔር በቀን እንዳሉ ቀን ነው ቀን ነው ለሀገሩ ቀን ነው ፀሐይ ነው መሄጃ አሳጥቷቸው ማለት ለዚህ ነው ብዙ ጊዜ ሳይታችሁ ከሆነ ሰውን የገደለ ሰው መሄድ አይችልም ይባላል አያቶቻችን እናቶቻችን አሉ እማየም አለች ከለንደን ላይ ታየናለች ጆሲ እናት በጣም ነው መወዳቸው አሉ እናቶችም ይህም ፕሮግራም ሚሰው አለ ነው እና ምን ይላሉ ሰው ደም ይዘዋል ይባላል በቃ ደም ይዘዋል ምን መሄድ አይችልም ይባላል አያቶቻችን እነዚህ ያሁ ነው የነገሩ እናቶቻችን ሰው ደም ይዘዋል በቀን እንዳለ ነው የሚሄደው አይታችሁ ከሆነ በጣም በጣም ከባድ ነገር ካሉ ነበስተቀር አብዛኛው ጊዜ ፖሊስ የፖሊስ ምርመራን እያጣጣልኩ አይደለም ፖሊስ ስለመረመረ ሳይሆን አብዛኛው ጊዜ እግዚአብሔር አሳልፎ ስለሚሰጥም አሁን የፖሊሶችን ስራ እያናነቅኩ አይደለም ስራ እያናነቅኩ አይደለም እግዚአብሔር ግን ው መጽሐፉ ብሎ የሚለው ይህ የኢዮብ አምላክ ዛሬም የእኛ አምላክ ነው አልተለወጠም የድንግል ማርያም አምላክ የእኛም አምላክ ነው ምንድን ያለችው ድንግል ማርያም የጌታናት ትቢተኞችን አነበዋለሁ በልባቸው ሐሳብ በትኗቸዋል ገዢዎችንም ከዙፋናቸው አዋርዷቸዋል ነ ያለችው ገዢዎችን ገዢ ማለ ምን ማለ ነው ድንግል ማርያም ብለ ነገስታት ነው ምትል እንዲህ ይላል ምህረቱን ና? ለሚፈሩ የእግዚአብሔር መረት ማለት ነው ለሚፈሩት እስከ ትውልድ ትውልድ ይኖራል በክንዱ ኃይልን አድርጓል የማርያም ንግግር ማለት ነው የጌታና ድንግል ማርያም ተቢተኞችን በልባቸው አሳብ በትኗቸዋል ሉቃስ ወንጌል ምዕራፍ 1 ቁጥር 51 ነው ማነበው ተቢተኞችን በልባቸው አሳብ በትኗቸዋል ገዢዎችን ከዙፋናቸው አዋርዷል ትውታንንም ከፍ ከፍ አድርጓል የተራቡትን በበጎ ነገር አጥግቧል ባለጠጎችን ባዷቸውን ሰዷቸዋል ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምረቱ ትዝ እያለው እስራኤልን ብላቴናውን ረድቷል ነው ያለችው ትቢተኞችን ምን ያደርጋቸዋል ነው ያለችው ማርያም የትቢተኞችንም ጉባኤ ብቻ ሳይሆን የትቢተኞችንም ሐሳብ ከልባቸው ውስጥ እግዚአብሔር አምላክ ይበትነዋል ይኸው አዲስ ኪዳን ላይ ነው እግዚአብሔር ለአዲስ ኪዳን ቱታንን ነው ከፍ ከፍ የሚያደርገው አንድ ለቱታን ነው ጸጋን የሚሰጠው ሁለት ተውታን ናቸው በምድር ላይ የሚበዙት ብዙ ጊዜ ክፉ ሰዎች ይበዛሉ ማን ክፉ ሰዎች በምድር ላይ ይበዛሉ ደጋጎቹ ግን ይሞታሉ ይላሉ እኔ እኔ በዚህ ብዙ አልስማማ እግዚአብሔርን የሚፈሩ ሰዎች አይሞቱም ይያልኩ አይደለም በሰው ፊት ትሁት መስሎ መታየት ይቻላል በእግዚአብሔር ፊት ግን ትቢተኛ ማለት ነው እግዚአብሔር ተውት ነው ብሎ የሚለው ሰው ትብይተኛ ነው ብሎ የሚለው እግዚአብሔር ትብይተኛ ነው ሰው ነው ብሎ የሚለው ባለው ነገር ያቻለች ዳዊት በሳኦል ፊት አንድ በወንድሙም በኤልያ ፊት ሁለት በሳማን በሌሎችም ሰዎች ዘንድ ዳዊት ምንድ ነው ትቢተኛ ነው የልብን ትቢት አላቀውም እንዴ ያለው ወንድም ማለት ነው እግዚአብሔር ግን ከሰማይ ሲይ ዳዊት ትውት ነው እንደውም የዳዊት ልብ እንደኔ አይነት ልብ ነው ብሎ አለ እግዚአብሔር ምን ማለት ነው ዳዊት እግዚአብሔር የሚያስበው በሙሉ ያስባል እግዚአብሔር የሚያቀውም በሙሉ ያውቃል ማለት አይደለም የእግዚአብሔር ልብ ምን አይነት ልብ ነው ዳዊት እንደ ልቤ የሆነውን ብሎ ሲል እግዚአብሔር እንደ ልቤ የሆነውን ብሎ ሲል የዳዊት ልብ የእግዚአብሔር ልብ የተመሰለበት ምን ማለት ነው አንደኛ ከምንም በላይ የምረት ሰው ነው በቅ በደልን የማይቆጥር ነው እንደው ሌላውን በሌላ ጊዜ እናያለን ግን ዳዊትን ትቢተኛ ይለዋል ወንድምየው ኤልያ እስራኤል ትቢተኛ ነው ይለዋል እግዚአብሔር ደግሞ እንደ ልቤ ነው ይላል እግዚአብሔር በሰው በሰውን ትን አይደለም የሚለካው ቀጥሎ ሳማ ነው ሙሴ ነው ሙሴን ዘውልቁ መጽሐፍ ምዕራፍ 12 ላይ ወንድሙ አሮንና እህቱ ማርያም ተነስተው እንደዚሁም በዘውልቁ መጽሐፍ ምዕራፍ 16 ላይ ሄዳችሁ ስታዩ አንተና ወንድም አሮን ስለምን ብለው አሉ። እህቱና ወንድም የው አሮንና ማርያም የሙሴ እንደገና ደግሞ የእስራኤል ጉባኤ 250 ሰዎች ዝናቸው የተመረጠ ማነው ዝናቸው የተሰማ ከጉባኤ የተመረጡ 250 ሰዎች በዘውልቁ መጽሐ መጽሐፍ ምዕራፍ 16 ላይ ሄዳችሁ ታነቡት ማለት ነው ከአንድ እስከ ሶስት ላይ ሄዳችሁ ታነቡት ምናሉ አንተ በእግዚአብሔር ጉባኤ ላይ አንተና ወንድም አሮን ስለምን ትታበያላችሁ የሚል ቃላል ሁለት ጊዜ ነው የተናገሩት ትታበያላችሁ ብለውት አሉት ምን ማለት ሙሴ በጣም ትታበያለ አንተ ከወንድም ጋር ትቢተኛ ነህ ነው ያሉት ዘውልቁ 16 እግዚአብሔር ደግሞ ከሰማይ መጥቶ ሙሴን ምን ይለዋል በምድር ላይ እንደ ሙሴ ያለ ትሁት ሰው አላየውም ይላል አያችሁ የእግዚአብሔር ሚዛንና የሰው ሚዛን የእግዚአብሔር እይታና የሰው እይታ ሳኦል በኤልያፍ ፊት ትቢተኛ ነው በእግዚአብሔር ዘንድ ግን ልቡ እንደ እግዚአብሔር ነው ሙሴ በእስራኤል ህዝብ ፊት እና በወንድሙ በአሮንና በእቱ ፊት ትቢተኛ ነው በእግዚአብሔር ፊት ግን እግዚአብሔር ከሰማይ ወርዶ የመሰከረለት እንደ ሙሴ ያለ ትውት ሰው በምድር ላይ የለም ይላል እና ጌታ በሰው ሚዛን አየ የእግዚአብሔር ትውታ እንደሞ ያስታውቃሉ እግዚአብሔር አምላክ ይባርክ ስለ ምድራችን ስለ ኢትዮጵያ አንድነት ስለ ብሔር ብሔረሰቦች ፍቅር ስለ እግዚአብሔር ምረት አንድነትና ፍቅር ከሚሰሩ ሰዎች ጋር በጸሎትም በየትኛውም ባገኘኑ አጋጣሚ አብረን ከንደዚህ ጋር ለህዝባችን የሚጠቅመው ነገር መቆም አለብን ሁለተኛ ይሄ ነገር ቀጣይነትም ሊኖረው ስለሚችል ጠላት አይተኛም ዲያብሎስ አይተኛም ሰዎችን ወንድሞቻችንን ወንድሞቻችንና እህቶቻችንን አስነስቶ እኛ እነሱን አንጠላ በፍጹም ተጠንቀቁ ተጠንቀቁ ሰውን በቋንቋው ሰው በብሔሩ ለይቶ የሚጠላ የክርስቶስ ወገን አይደለም በጣም አበክሬን የምናገረው ሰውን በቋንቋውና ሰውን በብሔሩ ለይቶ ፊቱን የሚያጠቁሩ ሰው ካለ በእውነት እንገራችሁ የክርስቶስ አይደለም ነፍሰ ገዳይነት አለ ወንድሙን እየጠላ ነው ነፍሰ ገዳይነት አለ ነፍሰ ገዳይ ደግሞ የዘላለም ህይወት የለውም ይላል ተጠንቀቁ ደህንነትንም ልታጡበት ስለምችሉ ማለት ነው ዮሐንስ ነው ያለ የዚህ ዘመን ሰባኪ እንዲህ አይነቱን እውነቱን አይናገርም ወንድሞቻችንም በቋንቋና በሆነ ነገር መጥላት ኢቭን አፈንድተው እንኳን እነኛን ሰዎች ብናቃቸው ስለ ቋንቋቸው ስለ እነኛን ሰዎች አንጠላም የእነሱንም ዘር አንጠላም የሚጠላ ካለ ይህ የክርስቶስ ወገን አይደለም ሄው አምላክ እግዚአብሔር ምስክር ነው እርሱ የክርስቶስ ወገን አይደለም ተጠንቀቁ ኢየሱስ እንደዚህ አላስተማረንም ችንካር የቸነከሩበትን ሰዎች የሚያደርጉትን አያቁምና ይቅርበላቸው ብሎ ያለ ጌታ በኛ ውስጥ የሱ መንፈስ ካለ የጻድቅ ነፍስ እንኳን ለሰው አይደለም ለእንሰሳ ይራራል ታዲያ አመፀኞች በሚያረጉት አመፃቸው እኛ እንዳመፃቸው መለስ የለብንም መጸለይ መማለድ ካገኘናቸው መምከር ሃይማኖትም እኛ የሚሆኑ ሰዎች ማስተማር ካልሆነ መጸለይ ነው እግዚአብሔር አምላክ የተባረው ተባረኩ አጭር ጸሎት ጸልየ የንጨርሰው ጌታ እናመሰግናለን ለዘላለም ስም ይባረክ ዳዊትን በሄደበት ሁሉ ሞገስ የሰጠው ጌታ አቤቱ በምድራችን ላይ ላሉ በኢትዮጵያም በኤርትራም ላሉ እግዚአብሔር ነገስታት ጥበብና ማስተዋልን የሚሰጥ የሰለሞን አምላክ እግዚአብሔር ለዶክተር አብይና ለኢሳያስ አፈወርቂ ከነሱ ጋር ላሉ የመንግስት ባለስልጣናት በፓርላማ ላሉ ሁሉ ለአገር ለህዝብ የሚበጀውን የሚጠቅመውን መልካሙን ምክር እንዲመክሩ እግዚአብሔር በኢየሱስ ክርስቶስም ጌታ አባቶይ ልባቸው እንድታቀና ባሪያህ እግዚአብሔር የዘላለም አምላክ ሰለሞን እንዳለ የንጉሥ ልብ እንደ ውሃ ወደ ወደደው የምታዘንብል እግዚአብሔር አንተ እንደሆንክ እንደተናገረ ጌታው ወኛ ሚስጥር ገብቶናል አቤቱን ለነገስታቶቻችን ሁሉ እግዚአብሔር ምረትና ቸርነትን ጸጋ ጠበብ አንተን መፍራት በእነሱ ላይ እንዲጨምር በየሱም ያለን ለህዝብ እንዲያስቡ እግዚአብሔር በኢትዮጵያ ምድር ላይ ያሉ አሁንም በተለያየ አይነት ነገር በስቃይ ውስጥ ላሉ መንግሥታትን ልባቸውን አራርተህ እግዚአብሔር በተለያየ ስቃይ ውስጥ ያሉ በስርዓት ውስጥ ላሉ እግዚአብሔር በየሱም መፈታት እንድታደረግ አቤቱ የምረት ዘመን እንዲመጣ እግዚአብሔር በኤርትራ ምድር ላይ እግዚአብሔር በተለያየ እስር ቤት ውስጥ ያሉ ክርስቲያን ወንድሞቻችንና እህቶቻችን አቤቱ እግዚአብሔር ይህን ይህንን ወንጌል ይዘው ወጥተው ስለሰበኩ በአንድም በሌላ መንገድ ተጠርጥረው እግዚአብሔር በተለያየ አይነት መልክ አቤቱ በኢየሱስ ክርስቶስ የስም ስልጣን እግዚአብሔር የዘላለም አምላክ ታስረው ያሉ ነፃ የምታወጣው እግዚአብሔር የዘላለም አምላክ ለኢሳያስ አፈወርቂ ርራሄን በውስጡ እንታደርግለት በእነሱ ጋር ከሱ ጋር ላሉ አብረው ለሚሰሩ ለመንግስት ባለስልጣናት ሁሉ ለዜጎቻቸው እግዚአብሔር የዘላለም አምላክ መልካምን እንዲያስቡ የምረትንና የፍቅርን እግዚአብሔር ቅርታን እግዚአብሔር የዘላለም አምላክ አዋጅን እንዲያውጁ አቤቱ በየሱም አንዱ ከአንዱ መልካምን ነገር ይማራልና መልካምን ነገር አንደኛው ከአንደኛው ተምሮ በኢየሱስ ክርስቶስም በኤርትራ ምድር ላይ በአንደርግራውንድ ውስጥ ይሁን በተለያየ ወህኒ በኢትዮጵያ ውስጥ የሚያሉ ጌታዊ ወደ አንተ የሚጮሁ እግዚአብሔር እስረኞችን ያስፈታል ብሎ ባሪያ ነቢዩ ዳዊት እንደጸለየ አቤቱ እስረኞችን የምታስፈታ የምትታደግ ስለ ስለታሰሩ ሰዎች እግዚአብሔር ቤተሰቦቻቸው ሚስቶቻቸው ልጆቻቸው በቤት የሚያለቅሱ አቤቱ ጌታ ወደ አንተ የሚጮሁ በቤተ ክርስቲያን ስለ ሰዎች ሲጸለይ ይናቃለን ብዙ ጊዜ ወደ አንተ ጮህናል በኢትዮጵያ ምድር ላይ መፍትሄን እንዳመጣህ አቤቱ እግዚአብሔር የዘላለም አምላክ እስረኞች እንዲፈቱ እንደተደረገ የምረትና የፍቅር ልብ ተደርጎ እግዚአብሔር ሰው ሁሉ ደስ የተሰኘበት እንደተደረገ በኢትዮጵያም እግዚአብሔር እንደተደረገ በኤርትራ ምድር ላይ እንደዚህ እንዲደረግ አቤቱ የይቅርታ ልብ በኢየሱስ ክርስቶስም በነገስታት ውስጥ እንድጨምር ጌታ ቀጣይ የህይወት ዘመን አቤቱ እግዚአብሔር አንዱ ከአንዱ ተከባብሮ አንዱ ታንዱ ተፈላልጎ አንዱ ታንዱ ተስማምቶ የሚኖርበት ዘመን እንዲመጣልን በልጅህ በኢየሱስ ክርስቶስም እንለምንሃለን ክብር ሁሉ ለስም ይሁን የጠላት ምክር የፈረሰ ይሁን አሁንም ሌላን እቅድን ያቀደ ሌላ አጀንዳ የጠነሰሰ ጽዋው በኢየሱስም ይደፋ የእግዚአብሔር የክፉ ምክር መካሪዎች እግዚአብሔር ጉባኤያቸው ይበተን ቋንቋቸው የተደበላለቀ ይሆን እግዚአብሔር በእነሱና በሚነዳቸው ክፉ መንፈስ ጀርባ እግዚአብሔር በኢየሱስ ክርስቶስም እጅ እንድትገለጥ እንጸልያለን እግዚአብሔር በላኪውና በተላኪው መካከል የቋንቋ መደበል አለቅ እንዲኖር አቤቱ በበቃልህ እንደተናገርክ እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ተብሎ እግዚአብሔር በቃልህ እንደተጻፈ ጠቢባንም በተንኮላቸው ይይዘዋል እንደተባል እግዚአብሔር ቃልህ እንደሚል አቤት ጠበቢያንን እግዚአብሔር በኢየሱስ ክርስቶስም በጠበባቸው ምትስ በተንኮላቸው ምትዝ አንተነህ የክፎች ምክር እግዚአብሔር በስም ጉልበት የተበተነ እንዲሆን እንጸልያለን ለእነሱ ፈውስ ለእነሱ መዳን ምን እያደረግን ነው ብለው እንዲሉ አቤቱ እግዚአብሔር በህዝባቸው ላይ እያደረጉትና ገና ሊያደርጉትም ያለ ነገር ቢሆኖር በኢየሱስ ክርስቶስ የስም ስልጣን የምትረዳ የእግዚአብሔር መንፈስ አንተ ጌታ አባቶ ልባቸውን እንድትረዳ በኢየሱስም ወደ ማስተዋ እንዲመለሱ እንጸልያለን ዳዊትን እግዚአብሔር አንደኛ ከጎልያድ ሁለተኛ ከልጁ ከአቤሴሎምም ሶስተኛ ከሳኦልም እጅ አራተኛ ከፍልስጤማውያን እምጅ ያዳንከው ጌታ አቤቱ በኢየሱስም ወንድማችን ዶክተር አብይንና ከእሱ ጋር ለኢትዮጵያ አንድነት ለብሔር ብሔረሰቦች እግዚአብሔር መልካምነትና ተከባብሮ በፍቅርና በምረት እግዚአብሔር በአንድነት ለመኖር እየሰሩ ያሉትን እግዚአብሔር ከላይ እስከታች ያሉትን አቤቱ እንድታድናቸው በኢየሱስም እንለምናለን ክብር ሁሉ ለተቀደሰው ለስም በልጅህ በክርስቶስ ኢየሱስ ቅዱስም ጸለይን አሜን ተባረኩ እግዚአብሔር አምላክ ይባርካችሁ ረጅም ሰአን የወሰድኩትኝ ብር ክበሉ ወዳችኋለሁ ትምህርታችን አልጨረስንም አንድ ክፍል ይቀረናል ስለ ቅዱሳን መላእክት የጀመር ነው ሰሞኑን የዚ የምድራችን ጉዳይ የተለያዩ ዜናዎች ስለምታዩ በዛ ቢዚ ያላደርጋችሁም ብዬ ነው እና ጌታ እግዚአብሔር አምላክ ይባረክ አንድ ክፍል ይቀረናል ሌላ ጥያቄ የጠየቃችሁኝ ሰዎች አላችሁ ስለዚህ ስለ ቅዱሳን መላእክት ጥያቄውን ይዣዋለሆኝ ለጥያቄ የምንመልስበት ጊዜ አለ ሌላው በመቀጠል ከፓስተር ጋር የጀመሩ መሰረታዊ ክርስትና ትምህርት ምናልባት ቀኑን ወይ ልንቀይረው አስበናል ሌሎች ሰዎች ላይ እንዳንድደረብ ብለን ማክሰኞ የሚሆነው ወይ ለሮብ ልናደረገው እንችላለን ወይ በማስታወቂያ አስታውቃችኋለሁ እግዚአብሔር አምላክ ይባርካችሁ ተባረኩ መልካም ቀን ይሁንላችሁ ሻለውም